ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ያላችሁ ደህና ናችሁ ሆይ? እንዴት ከረማችሁልን? የጌታ ቸርነትና ምሕረት በስቶልን ደግሞ ዛሬ እንደገና ተገናኝተናል። ዛሬ አስደናቂ የሆነውን የእግዚአብሔርን ቃል እንማራለን፣ እንጸለያለን፣ እንፈወሳለን። አምላካችን ደግሞ ወደሚቀጥለው የህይወት ምዕራፍ በመንፈሳዊ ዓለም ያሻግረናል። ክብር ለስሙ ይሁን። ያው ፎሎና ላይክ ሼር እያደረጋችሁ መዝሙር እየሰማን እንቀጥላለን። ሃሌሉያ! ኢየሱስ ለዘላለም ጌታ ስለሆነ ይህን መዝሙር እየሰማን ሃሌሉያ! የጌታ መምጫ ጊዜው ስለደረሰ በዚህ ጊዜ ደስ ሊለን ይገባል። ወንድማችን ዶክተር ደረጀ ከበደ ቀደም ብሎ የዘመረው መዝሙር ነው፣ በጣም ደስ የሚል አነ ባለሁኜ እኔ ሆኜ ሆደ ባሻ ቀኑ ተራዝሞብኝ የጌታዬ መምጫ። ለክርስቲያን ከጌታ ምጽአት የበለጠ የሚያስደንቅ ሌላ ኃይል የለም። እግዚአብሔር የተመሰገነ ይሁን እና እግዚአብሔርን እናመሰግናለን። በጣም የምንወደው ወንድማችን ዛሬ በመካከላችን ከኢትዮጵያ አለ። ፕሮግራሙን የምትከታተሉ ሼር እና ፎሎ እያደረጋችሁ
ይህን ትምህርት እንዳያመልጣችሁ በጣም አደራ እንላችኋለን። ቀጥታ አሁን ወደ ወንድማችን ወንጌላዊ በቀለ በዳዳ እንሄዳለን፣ እናመጣዋለን ወደዚህ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሻሎም ሻሎም። ወንጌላዊ በቀለ ደህና ነው ሆይ? ሻሎም ሻሎም። ፓስተር ኮከብ እንዴት አለ? ሰላም ነህ ወይ? ጌታ ይባረክ። እንዴት ከረምክልን? ሰላም ናችሁ ሁሉ ቅዱሳን? እግዚአብሔር ስም የተባረከ ይሁን። ሁላችንም በጣም ሰላም ነን። ዛሬ ውድ ወይዘሮ ወሰኔም አለች፣ ሰላም ልትል ትችላለች። እንዴ በደስታ በደስታ በደስታ። ሻሎም ሻሎም፣ እንደምን ነሽ? እንዴት ቀረምሽ? ደህና ነኝ፣ እግዚአብሔር ይመስገን። እንደው በጣም ነው የምናመሰግን ውድ ባለቤትሽን እየለቀቅሽልን ስለሆነ በጣም ደስ ብሎናል። አንድ ቀን ደግሞ ያው እስራኤል መታችሁ ትጎበኙናላችሁ። እግዚአብሔር ይባርካችሁ። ተባረኩ፣ ለበረከቱ ጌታ ይባርክሽ። በጣም ነው የምናመሰግን። በጣም እግዚአብሔር ይባርክሽ። ልጆቻችሁ ሁሉ ደህና ናቸው አይደል? ሁሉ ሰላም፣ እግዚአብሔር ይመስገን። ጌታ ይመስገን። ታንኪዩ ታንኪዩ ወንድም በቀለ፣ እግዚአብሔር የተመሰገነ ይሁን። አይኖ ቅዱሳን እየገቡ ነው። እስቲ ትንሽ መስክርልን እስቲ ስለ ራስ መጀመሪያ ወደ ዛሬው ትምህርት ከመሄዳችን በፊት እስቲ ጌታ እንዴት እንዳገኘህ እስቲ ባጭሩ፣ ያው ባጭሩ ተናገሩ ይላልና እስቲ ንገረን እንደው ትንሽ ስለ ላይፍ ስትራችሁ። ወንጌላዊ በቂ ይሄ ራሱን የቻለ በጣም ሰፊና ትልቅ ጊዜ የሚወስድ ነው። ምናልባት በቅርብ ቀን ውስጥ ምናልባት እያሰብኩ ነው። ምናልባት በዩቱብ በአንዳንድ ሚዲያዎች ላይ ይመጣ ይሆናል። እኔ ከአምልኮ ወይም ደግሞ ከዚህ ከጣዖት አምልኮ ቤተሰብ ነው የወጣሁት። ከዛ ብቻ ሳይሆን እዛ የጣዖት አምልኮ መሪ፣ የዋቄፈቻ መሪ፣ የእሬቻ መሪ ሆኜ ቢያንስ ለአስር ዓመት አገልግያለሁ። ከዛ ውስጥ ነው የናዝሬቱ ኢየሱስ መንጭቆ ያወጣኝ በብዙ ድንቅ ተአምር እና ብዙ ነገር ነው በህይወቴ የተደረገው። ከዛ ከጨለማ ለመውጣት ቀላል አልነበረም። የእግዚአብሔር ልዩ ኃይል እና የእግዚአብሔር ልዩ ጣልቃ ገብነት ነው ነፃ ያወጣኝ። ከዛ በኋላ አይኔ በርቶ እንግዲህ ከዛ እስከ ዛሬ ድረስ በብዙ መንገድ ወንጌል አገለግላለሁ። ግን ሪል ጨለማ ቢባል ከሪል ሲኦል ህይወት ውስጥ ነው እግዚአብሔር የታደገኝ እና ክርስትና ለእኔ ሃይማኖት ሳይሆን ህይወት ነው እና ረጅም ርቀት ነው። ብዙ መናገር ባይቻልም ከአጋንንት ስርዓት፣ ከብዙ አይነት የጣዖት አምልኮ ውስጥ ነው እግዚአብሔር ያወጣኝ እና ለዚህ ህይወት ያደረሰኝ። ዋው ይሄ ጌታ የሚያስደንቅ እኮ ነው። ሰዎችን ከያሉበት ቦታ እንዴት እንደሚያወጣ የወንጌል ኃይል ምን ያህል ከባድ፣ ምን ያህል ኃይለኛ እንደሆነ የጠላትን ኃይል እየሰባበረ የሬቻን የክፉ መናፍስትን አሰራር እየሰባበረ ከዛ ውስጥ ነጥቆ ማውጣቱ የሚያስገርም ነገር ነው እና ፕሊዝ እንደው ምስክርነታችሁን ያንተንም በጣም ብዙ ነገር እንዳለ ስለማውቅ ነው ያነሳሁትና ለብዙዎች መዳን ለብዙዎች መነሳት ምክንያት ስለሚሆን የምንሰብከው ወንጌል ኃይል የተሞላ እንደሆነ አሁንም የሚታደግ የሚያድን እንደሆነ የምናይበት የወንጌልን ጉልበት ስለሆነ ምስክርነትህ በዚህ አጋጣሚ እንደው ለወደፊቱ ይህን ነገር እንድታስብበት አደራ እያልኩ ነው። ጌታ ይባርክ። እንኳን ደህና መጣህልን ወንጌላዊ በቀለ። ቅዱሳንን ሰላም በልና ወደ ዛሬው ሀሳባችን እንሄዳለን ማለት ነው። እግዚአብሔር ይመስገን። ሻሎም ሻሎም ቅዱሳን፣ በኢትዮጵያም ከኢትዮጵያም ውጭ ያላችሁ የዚህ ማዕድ ተጋባዦች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ደህና መጣችሁ። ይሄ ማዕድ እጅግ በጣም ትልቅ ማዕድ ነው። በእርግጥ አልፎ አልፎ ነው ጆይን የማደርገው፣ ግን እጅግ ብዙ የእግዚአብሔር በረከት የሚገለጥበት እንደሆነ አይቻለሁ። እንግዲህ ባለፈው 15 ቀን በፊት ይመስለኛል አይ ቲንክ ካልተሳሳትኩ፣ በዚሁ ዛሬ በማካፍለው ርዕሰ ጉዳይ ላይ አንዱን ሀሳብ አይተን ነበር። ዛሬ አንዱን ሀሳብ
ምናልባትም በሚቀጥለው ደግሞ ሌላውን በጣም ወሳኝ የሆነ ሐሳብ እንመለከታለን። ዛሬ በርዕሱም ላይ እንደምትመለከቱት የኤሎሂም ወይም የእግዚአብሔር ያምላካችን አቋም በእስራኤል ላይ በሚል ሐሳብ ከሮሜ ምዕራፍ 9 10 11 እናያለን። ያው በጣም ሰፊ ክፍል ነው፣ ግን ዋና ዋና ነገሮችን አይተን አብረን እንጸልያለን። ምናልባት ጌታ ቃሉን እንዲያስተምረን አጠር ያለ ጸሎት እንጸልይ። እግዚአብሔር ሆይ አንተ ኃያል ነህ፣ አንተ ብርቱ ነህ፣ አንተ አዳኝ ነህ። የወንጌል ኃይል፣ የወንጌል ጉልበት በሕይወታችን ተገልጦ አይተነዋል። ታላቅ ነህ፣ ኃያል ነህ። ኃያልነትህ ጌታ ሆይ በዓለም ሁሉ ላይ በክብር እየተገለጠ ነው። አምላካችን እግዚአብሔር ሆይ ደግሞ በቃልህ ኃይል ዛሬ እንድታገኘን ጸልያለን። ይሄንን የወንጌል ቀን ይሄንን እግዚአብሔር አምላክ ሆይ ቃልህን የምናይበትን ሰዓት እንድትባርክልን እንጸልያለን። በተለይም ደግሞ ያንተን የዘላለም እቅድ በእስራኤል ላይ ያለህን የነበረህን የሚኖርህን የዘላለም እቅድህን ጌታ ሆይ እንድታሳየን ለእኛም ደግሞ እንድታስተምረን በዚሁ መንገድ እግዚአብሔር ሆይ እኛንም ድርሻ እንድትነግረን እንጸልያለን። አሜን። አየሩን ባርክልን ጌታ ሆይ፣ ኮኔክሽኖቹን ሁሉ ባርክልን፣ ቃልህን ባርክልን። መንፈስ ቅዱስ አንተ ተናግረን በኢየሱስ ክርስቶስ በጌታችን ስም አሜን። ጌታ ይባርክ ወንድማችን ወንጌላዊ በቀለ። ቅዱሳን ሼር አርጉት፣ ለሌሎቹም አካፍሉ። አሁን ቀጥታ ወደ ትምህርቱ እንሄዳለን። ዛሬ እንዳልኳችሁ የኤሎሂም የአቋም በእስራኤል ላይ ምንድን ነው፣ ወይም ደግሞ የእግዚአብሔር አቋም እስራኤል በምትባለው አገር ላይ ወይም እስራኤል በሚባለው ሕዝብ ላይ ምንድን ነው ያለው አቋም ከመጀመሪያ ጀምሮ የሚለውን አስደናቂ ትምህርት ነው ዛሬ የምንማረው። የዛሬ ሳምንት ደግሞ የዚሁን ክፍል ይቀጥልልናል። በጣም እጅግ ደስ ብሎናል። በዚህ ጊዜ ወንድማችንን አግኝተነዋል። ብዙ ጊዜ የሚገኝ ሰው አይደለም እና ይሄ ኮሮና አንዳንድ ጊዜ ለአንዳንድ ነገር ጠቅሞናል። እግዚአብሔር ይባረክ እና ጌታን እናመሰግናለን። እንግዲህ ቀጥታ ለአንተ ሰጥሃለው። ጌታ ይባርክ ወንጌላዊ። አሜን። እግዚአብሔር አንተንም ይባርክህ ይህንን እድል ስላመቻቸልን። እንግዲህ የሮሜን መጽሐፍ ነው የምናየው፣ ምዕራፍ 9 10 11 ግን ምዕራፍ 9 10 11 ከማየታችን በፊት ምናልባት የሮሜን መጽሐፍ አጠቃላይ ምልከታ ዳሰሳ ብናደርግ የበለጠ ሊገባን ይችላል ብዬ ተስፋ አደርጋለሁ። የሮሜ መጽሐፍ የጻፈው ሐዋርያው ጳውሎስ ነው። የተጻፈውም ደግሞ በ57 ዓመተ ምህረት አካባቢ እንደሆነ ይነገራል። ግራንድ ክሮስ ከተባለ ቦታና ላይ ነው የተጻፈው። የተጻፈበት ዓላማ አንዳንዶቹ እንደሚሉት የጳውሎስን በተለይ ወደ ስፓንያ የሚያደርገውን የወንጌል ጉዞ እና የሚያምነውን ወንጌል ምን እንደሆነ የሚያምነው ምን እንደሆነ ለሮሜ ቅዱሳን ጽፎ ከዚያ በኋላ የሮሜ ቅዱሳን ደግሞ ከሱ ጋር ለወንጌል ተባባሪ እንዲሆኑ አጠቃላዩን እምነቱን የጻፈበት ነው ተብሎ ይታመናል። እና የመጽሐፍ ቅዱስ አዋቂዎች እንደሚሉት የሮሜ መጽሐፍ መጽሐፍ ቅዱሳችን ውስጥ ካሉ በተለይ አዲስ ከተጻፉት መጽሐፍቶች የስነ መለኮት አስተምሮዎችን ጠቅለል አድርጎ ምናልባትም ጳውሎስ የሚያምናቸውን ሁሉንም አንድ ላይ የያዘ እንደሆነ ይነገራል። ስለ ኃጢአት፣ ስለ ድህነት፣ ስለ ጽድቅ፣ ስለ ቅድስና እና ስለ አገልግሎት በጣም ሰፋ ባለ መንገድ ነው የሚናገረው እና በተለይ የመጀመሪያዎቹ የተወሰኑ ቁጥሮችን ብናይ የዛይ መጽሐፍ ዋና ቁልፍ ሀሳቡ ወይም መሪ ሀሳቡ አንድ ጥቅስ ላይ ነው ያለው። ምዕራፍ 1 ቁጥር 16 እና 17 በተለይ የእግዚአብሔር ጽድቅ በእምነት የሚል ነው። የመጽሐፉን ርዕስ አንድ ቃል ብንሰጠው የእግዚአብሔር ጽድቅ የተገለጠበት ወይም የእግዚአብሔር ጽድቅ ምን እንደሆነ፣ እግዚአብሔር እንዴት እንደሚያጸድቅ፣ የእግዚአብሔር የማጽደቂያ መንገድ ምን እንደሆነ፣ ሰው እንዴት እንደሚጸድቅ፣ የእግዚአብሔርን ጽድቅ እንዴት እንደተካፈልን፣ ይሄንንም ደግሞ የመጽሐፉን ፍሰት ብንመለከት የመጀመሪያው ሶስቱ ምዕራፎች በተለይ ከምዕራፍ 1 እስከ 3
ቁጥር 19ም 20 ድረስ ያለው ሰው ሁሉ ኃጢአተኛ ነው የሚል ነው። ሁሉ ኃጢአትን ሰርቷል። ሁሉ ኃጢአተኛ ነው። አይሁድ የለ፣ ግሪክ የለ፣ ሁሉ ኃጢአተኛ ነው የሚል ነው። ከሶስት 20 ጀምሮ እስከ 5 መጨረሻ ደግሞ ስንሄድ እንዴት በክርስቶስ በማመን ጽድቅ እንደተገኘ ስለ ደህንነት እግዚአብሔር ጽድቅ የተገለጠው እግዚአብሔር ጽድቅ ምን እንደሆነ በትክክል ኢየሱስ ጽድቁ እንደሰጠን እንደሞተልን ተተክተን እንደዳንን እንዴት የሱን ህይወት እንደተካፈልን ይነግረናል። ምዕራፍ 6 7 እና 8 ደግሞ ስንመለከት ይህ የእግዚአብሔር ጽድቅ በሰውት ውስጥ እንዴት እንደሚገለጥ ምዕራፍ 6 የእግዚአብሔር ጽድቅ ከኃጢአተኝነት ከኃጢአተኛ ማንነት በላይ እንደሚሆን ስጋ ሊያሸንፈን እንደማይችል ጋቱ እግዚአብሔር ጽድቅ በህይወታችን ሲገለጥ ምዕራፍ 7 ደግሞ ሰዎች ህግን ጠብቀው ወይም ደግሞ አንድን ነገር በማድረግ ሳይሆን ከእግዚአብሔር ጽድቅ በመካፈል በመንፈስ ቅዱስ ምዕራፍ 8ኛው ላይ መንፈስ ቅዱስ በህይወታችን በሚገልጠው የጸጋ ጉልበት እንዴት እንደምንድን ይነገረናል። በተለይ እንደዚህ ይባላል በስነ መለኮቱ ዓለም የሮሜ መጽሐፍ ያልገባው ሰው ክርስትና አልገባውም ይባላል። በተለይ ደግሞ ክርስትና ማለት ሮሜ 8 ነው ይባላል። ምክንያቱም ሮሜ 8 ከአንድ ጀምሮ እስከ 39ኛው ምዕራፍ ሄደን ስናይ ሙሉ በሙሉ እንዴት በመንፈስ ቅዱስ አማካኝነት ክርስቶስ በህይወታችን ተገልጦ ኃጢአታችንን ድካማችንን እንዴት ድል እንዳደረገውና መንፈስ ቅዱስ ህይወት እንዴት እንደሆነን ጽድቅ እንዴት እንደሆነን እንዴት ማናቸውንም እንዳሸነፈን ከኃጢአት በላይ ከህግ በላይ ከኃጢአት ስበት በላይ እንዴት እንደሆነን ይተርካል ማለት ነው። እንግዲህ ጳውሎስ ይሄንን ከዘረዘረ በኋላ የእግዚአብሔርን ጽድቅ ከዘረዘረ በኋላ ምዕራፍ 9 10 11 ላይ ይመጣና እስራኤልን ይከታል። እንግዲህ 9 10 11 እስራኤልን ለምን አመጣት ብለን ያየን እንደሆነ ለሰው ሁሉ የሚሆን ጽድቅ ነው እየተናገረ ያለው። በክርስቶስ የሚሆን ጽድቅ ነው እየተረከ ያለው። እንግዲህ ሙሉን አውዱ እንደመለከትን ማለት ነው። ሰው ሁሉ በክርስቶስ እንዴት እንደዳነ የሚተርክ እንዴት ጽድቅ እንደተገኘ እንዴት ኃጢአት ድል እንደተነሳ እንዴት ማመን እንዳለብን እንዴት መዳን እንዳለብን በጣም ይተርክና ስለ አንድ ህዝብ ግን ወይም ስለ እስራኤል በቃ ጊዜ ወስዶ እነዚህ ሶስቱም ምዕራፎች ወስዶ ምንም ነገር ሳይጨምርበት ስለ እስራኤል ብቻ ያወራል። በጣም ልብ በሉ ቅዱሳን 9 10 11 ሮሜን ስታነቡ በብዛት ስለ እስራኤል ነው። ብዙ ሰዎች ሲያነቡ አይገባቸውም እውነት ለመናገር ምንድነው አስፈላጊነቱ ይሄ የገባበት ብሎ የሚሉበትም አለ። ብዙ ጊዜ በመለኮት ትምህርት ቤትም አስተምርም ስለነበረ አንዳንድ ተማሪዎች ይጠይቃሉ ይሄን ጥያቄ ምንድነው 9 10 11 ይላሉ። 9 10 11 በጣም ኢምፖርታንት በጣም ወሳኝ በተለይ እንግዲህ የሐዋርያ ጳውሎስን የሮሜን መጽሐፍ ምልከታ ካየን ከምዕራፍ 1 እስከ ምዕራፍ 11 መጨረሻ ድረስ የእግዚአብሔር ምህረት ከዛ 12 ጀምሮ ግን የተገለጠልን የእግዚአብሔር ምህረት ምክንያቱም 12 1 ላይ ምን ብሎ ይጀምራል? ስለ እግዚአብሔር ምህረት ለምናችኋለሁ ብሎ ያ ክርስቶስ የገለጠው ጽድቅ በተግባር በሕይወታችን እንዴት እንደሚገለጥ ነው የሚያወራው። ስለዚህ ከአንድ ጀምሮ እስከ 11 ስለ ደህንነት ስለ ጽድቅ ነው የሚያወራው ማለት ነው። ስለዚህ ስለ ጽድቅ ተወርቶ የእስራኤል ጉዳይ ካልተወራ አንድ ትልቅ ነገር ሚስ ተደርጓል ማለት ነው። እንግዲህ እስራኤላውያን የእግዚአብሔርን ጽድቅ እንዴት ነግለክት አደረጉ? ምን ነካቸው? ምንድነው የሆነው ነገር? ከዛ ብዙ ትምህርት ነው የምንማረው። የእግዚአብሔርን አቋም እንረዳለን። ስለዚህ ሮሜ 9 10 ስታነቡ እግዚአብሔር ስለ እስራኤል ያለውን አቋም በትክክል ግልጽ ያደረገበት ነው። እግዚአብሔር ስም የተባረከ ይሁን። እንግዲህ አንድ ምስጢር ልንገራችሁ ነኝ። የአሁን ምዕራፍ 1 2 3 4 የምንለው ነገር መቼ እንደመጣ ምናልባት እናቶቻችሁ መጽሐፍ ቅዱስ ትምህርት ቤት ተማሪዎች ታውቁ ይሆናል። የመጽሐፍ ቅዱስ ምዕራፎች እና ቻፕተሮች እነዚህ ቁጥሮች የመጡት በጣም ቅርብ ጊዜ ነው፣ 500 ዓመት አካባቢ ነው። እና ሳንቴስ የተባለ ጣሊያናዊ ነው የጀመረው በ 1547 አካባቢ። የሱ አከፋፈል ተለቅ ተለቅ ያለ ስለሆነ በኋላ ሮበርት የተባለ ሱም ጣሊያናዊ ነው፣ በጣም የስነ መለኮት ምሁር ነው። በ1550 አካባቢ ነው በአሁን እኛ የምንጠቀምበትን ዓለም ሁሉ የሚጠቀምበትን ምዕራፍና
ቁጥሮችን እንዲህ አርጎ የከፋፈለልን ሮበርት የተባለ ሰው ነው። እግዚአብሔር ይባርከውና ይባረክ። እንግዲህ ከአስራ የመጀመሪያው መጽሐፍ እንደዚህ ምዕራፍ ይዞ የወጣው 15:55 ነው። ያ ማለት የዛሬ 500 ዓመት አካባቢ ማለት ነው። ስለዚህ ምዕራፍ አልነበረም። ጳውሎስ ጽፍ እነዚህን በፓራግራፍ እየለያየ ሐሳቡ ፍሰት ነው የሚመጣው። እንግዲህ ሮሜ 8ን መጨረሻ ላይ ስለ ክርስቶስ ብሎ ስለ ክርስቶስ ፍቅር ድብን አርጎ ይናገርና ቀኑ ሁሉ እንገደላለን፣ እንሞታለን፣ ማን ከሱ ፍቅር ይለየናል ብሎ ካለ በኋላ አንድ ግን በክርስቶስ ፍቅር ያልተጠቀለለ በክርስቶስ ፍቅር ያልተያዘን አንድ ማህበረሰብ ያመጣልና ስለነሱ ደግሞ እግዚአብሔር ልብ መናገር ይጀምራል። እንግዲህ በግርድፉ ምናልባት በኋላ ዝርዝር እናየዋለን። በግርድፉ እንደው ብነግራችሁ ምዕራፍ 9 ላይ የእስራኤል የጥንት አቋም ማለት እግዚአብሔር በእነሱ ላይ የነበረው የጥንት አቋም ወይም መጠራታቸውን ወይም ደግሞ እግዚአብሔር ለእስራኤል የነበረውን የመጀመሪያውን ፕላን ነው የሚናገረው። ምዕራፍ 10 ደግሞ እስራኤል ክርስቶስ ከተገለጠ በኋላ መሲህ ከመጣ በኋላ መሲህ እስከሚመጣ ሁለተኛ እስከሚገለጥበት ጊዜ ያለውን የሚያልፉበትን ሁኔታ ይነግረናል። ማለትም የእስራኤል ዛሬ ልንለው እንችላለን። ከዛ በኋላ 11ኛው ላይ ግን የእስራኤል ነገ ወይም ወደፊት ወይም ሁለተኛ መሲህ ሲገለጥ በኋላ ያለውን ጊዜ ያመለክታል። ስለዚህ በአጭሩ ምን ማለት እንችላለን? 9 ስታነቡ እስራኤል ትናንት፣ 10 ስታነቡ እስራኤል ዛሬ፣ መጽሐፍ ቅዱስ 9ኛው ግን ደግሞ 11ኛው ስታነቡ እስራኤል ነገ ማለት ነው። ስለዚህ በቀላሉ መሸምደት ትችላላችሁ። እስራኤል ቀድሞ፣ አሁንና ወደፊት ማለት ነው። ይሄ በጣም በጣም ወሳኝ ነው። በጣም አስገራሚ የሆነ ነገር ነው። ይሄን ትምህርት የማስተምርበት 3 አላማዎች አሉኝ እኔ። የመጀመሪያው ስለ እስራኤል የተዛባ እይታ ስላለ በቃሉ እናጠራዋለን። ዛሬ ብዙ የተዛቡ እይታዎች አሉ፣ ኢቭን ስነ መለኮት ትምህርት ቤት ውስጥ ማለት ነው። እኔ በዲግሪም በማስተርሴም በሰራሁበት ጊዜ የተለያዩ ስኮላሮች የተለያዩ እይታ አላቸው። መጽሐፍ ቅዱስ የማይለውን አንዳንድ ጊዜ ጉትቶ እንዲፈልጉት ነገር አለ። ሁለተኛው ደግሞ እግዚአብሔር ስለ እስራኤል ያለውን እቅድ ሊገባን ይገባል። እግዚአብሔር ልብ ማግኘት አለ። ምንድነው እግዚአብሔር የሚለው? ሶስተኛው አባቶች፣ የጥንት አባቶች ወይም ሐዋርያትና ነቢያት ስለ እስራኤል ያላቸውን የተልእኮ ልብ እንድንጋራ ነው። እንግዲህ 3 ነገር ነው ያልኩት። የተዛባው እናስተካክላለን፣ የእግዚአብሔር አባት ይረዳለን፣ እኛም ደግሞ ከአባቶቻችን ጎን ሆነን የተልእኮ ስራ መስራት እንድንችል ይረዳናል ማለት ነው። እንግዲህ ሐዋርያ ጳውሎስ 9 ላይ ምን ብሎ ይጀምራል? በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም፣ ህሊናዬ በመንፈስ ቅዱስ ይመሰክርልኛል። የመንፈስ ቅዱስ ምስክርነት በውስጤ አለ። It is not emotion. ይልና ታላቅ ሐዘን፣ የማያቋርጥ ጭንቀት በልቤ አለ ይላል። ታላቅ ሐዘን፣ የማያቋርጥ ጭንቀት በልቤ አለ። ይሄ በመንፈስ ቅዱስ የሆነ ነው። እንግዲህ ሐዋርያ ጳውሎስ እንደምታውቁት አይሁዳዊ ቢሆንም ወደ አህዛብ የተላከ ሰው ነው። ግን ደግሞ በሄደበት በምኩራብ አገልግሎት ይጀምራል። ለነሱ ወንጌል ይሰብካል፣ እንደገና ደግሞ ለአህዛብም ወንጌል ይሰብካል። በዚህ በሮሜ መጽሐፍ ውስጥ አንድ ከጥንት ጀምሮ የተዛባ ነገር አለ። አህዛቦች የተዛባ አመለካከት አላቸው። ለምሳሌ ምዕራፍ 11 ላይ እናንተ ራ ወይራ፣ እነዚህ አሁን የወደቁ ቅርንጫፎችን እንደወደቁ ይጠራሉ ብላችሁ እንዳትመኩ። እንግዲህ ምናልባት አንዱ ራሱ የተጻፈበት በአህዛብና በአይሁድ መካከል የተዛባ እይታ አለ። በቤተክርስቲያን ውስጥ ሁለቱም ሰዎች አሉ። አንዳንዶቹ የሚሉት ምንድን ነው? እነዚህ አይሁዶች እኮ እግዚአብሔር ትተዋቸዋል፣ ጥሏቸዋል፣ የእኛ ጊዜ ነው የሚሉበት ሁኔታ አለ። ጳውሎስ ያንንም ያስተካክላል። ምናልባት ለዘመናት የተዛቡ እይታዎችንም በመጽሐፍ ቅዱስ እናቃነዋለን ዛሬ። ስለዚህ ከምን ይጀምራል? ክርስቶስ በልቤ በመንፈስ ቅዱስ ያፈሰሰው ሐዘን አለ ይላል። ስለነሱ የማያቋርጥ ሐዘን ልቤ ውስጥ አለ እና በጣም ሐዘኑ ምን ድረስ ነው? እጅግ በጣም ከባድ ነገር ነው። እንደዚህ አይነት ልብ
መቼም እግዚአብሔር ካልሆነ ማንንም ሊሰጣን አይችልም። እንዴ ላ ቁጥር 3 ላይ ለወገኖቼ ስለ ወንድሞቼ እኔ ራሴ የተረገምኩና ከክርስቶስ ተለይቼ የተጣልኩ እንደሆነ እወድ ነበር ይላል። እኔ ተጣልኩ በቃ ተረግሜ የተጣልኩ ቢሆን ስለነሱ ደህንነት ሲያስብ ስለነሱ ጉዳይ ሲያስብ ሐዘኑ ትልቅ ነው። በመንፈስ የሆነ ሐዘን ነው። ልብ በሉ ያኔ ነበረች እስራኤል ዛሬም አለች። ግን መንፈስ የሆነ መረዳት ስለአገኘ ስለነሱ ያለው የእግዚአብሔር አቋም ስለገባው አይ ቲንክ ሂ ጆይንድ ዘ አጎኒ ኦፍ ጎድ የእግዚአብሔርን ሐዘን ነው የተጋራው ማለት ነው። እዚህ ቦታ ላይ እንዲህ ይላል ለሁላችንም ሁልጊዜ የእግዚአብሔር ሐዘን ሐዘናችን ይሁን። አሜን። እግዚአብሔር በሚያለቅስበት ጉዳይ፣ የእግዚአብሔር ልብ በሚሰበርበት ጉዳይ ልባችን ሊሰበር ይገባል። መንፈስ ቅዱስ ከኛ ጋር ከሆነ እና ለምንድን ነው ብሎ ሲናገር እነሱ እኮ የእስራኤል ሰዎች ህዝብ ናቸው። ልብ በሉ በዚህ መጽሐፍ ውስጥ 11 ጊዜ እስራኤል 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 ተብሎ ተጽፏል። ስንት ጊዜ? 11 ጊዜ። በአዲስ ኪዳን 68 ጊዜ ተጽፏል። ከሮሜ ብቻ ውስጥ ግን 3 ምዕራፍ ውስጥ 11 ጊዜ ግን ተጠቅሷል። ይሄ ምዕራፍ በአብዛኛው ሙሉ በሙሉ የሚያወራው ስለ እስራኤል ጉዳይ ነው። እና እዚህ አንዱ የሚጠቅሰው ቁጥር ላይ 2 ጊዜ የሚጠቅሰው እስራኤል ናቸው፣ እነሱ እስራኤላውያን ናቸው። ሶ ዋት ምንድነው እስራኤል መሆናቸው የሚገርመው? እንዴ ጳውሎስ እንደዚህ ይላል በኋላ 11 ላይ እንዴ ስሩ አልተቀየረም፣ ግንዱ አልተቀየረም። ይሄ እናንተ የበረሃ ወይራ ናችሁ ብሎ እነሱን ሲናገር አህዛብን ሲናገር አይሁድን ግን አሁንም ዋራ ወይራ ማነው ዘይት የሚያፈስ ወይራ ናቸው ይላል። አይደሉ። ስለዚህኛው ላይ መጣና ወደኋላ ሄደው እግዚአብሔር እንዴት አድርጎ እነሱን ለዘላለም ሴታፕ እንዳደረጋቸው እንመለከታለን። እዚህ ጋር 9 ለአይሁድ የተሰጠ እግዚአብሔር የማይቀይረው ነገር አለ። የማይቀየር 9 ነገሮች አሉ። ቁጥር 4:5 ላይ ብቻ 9 ነገሮችን መቁጠር እንችላለን። የማይለወጡ እንዳለ የሚቀጥሉ ታሪካችን የሆኑ መቆሚያችን የሆኑ የክርስትናችን ሂስትሪ የሆኑ ነገሮች ማለት ነው። ክርስትና ያለዚህ ባዶ ነው። እነሱ የእስራኤል ሕዝብ ናቸው ብሎ 9 ነገር ይቆጥራል። አብረን እንቁጠር። አንደኛው ልጅ መሆን። እግዚአብሔር ልጅ አረጋቸው አልሻራቸውም፣ ልጆች ናቸው። ልጅ መሆን ይላል፣ መለኮታዊ ክብር ይላል፣ ኪዳን ይላል፣ ህግ መቀበል ይላል፣ ቤተ መቅደስ ስርዓት ይላል እና ተስፋ ከዛ በኋላ አባቶች ይላል፣ ከዛ ክርስቶስ በስጋ ይላል፣ መጨረሻ ላይም ደግሞ እግዚአብሔር ይላል። እነዚህ በሙሉ 9ኙም they belongs to the called the elected Israel ማለት ነው። የተመረጠችው የተጠራችው እስራኤል ይሄ ሁሉ አላት። ይሄ ሁሉ የነሱ ነው ይላል። የነሱ ነበር አይልም፣ ተሽሯል አይልም። ስለዚህ አባቶች አልተቀየሩም። ዛሬም የአብርሃም የይስሐቅ ያዕቆብ አባት ነው ምንለው አባቶች ነው ምንለው አይደለም። እና ምንም የተስፋ ቃሉ አልተቀየረም፣ ኪዳኑ አልተቀየረም። አዲስ ኪዳን ብሉ ኪዳን እግዚአብሔር አዲስ ኪዳን ከነሱ ጋር አገባለሁ ባለፈው አይተናል አይደል? 2 ኪዳኖች የፊተኛው ኪዳን ሁለተኛው ኪዳን ከነሱ ጋር ነው የገባው። እኛ ተቀላቀልን እንጂ እነሱን አስወጥተን አልገባንም። ስለዚህ ጳውሎስ ይሄ አላቸው ይላል፣ ይሄ ጥሪ አላቸው ይላል፣ ይሄ ተሰጥቷቸዋል ይላል። እነዚህ የተጠሩ ይህ ሁሉ የተሰጣቸው ናቸው ብሎ ነገር ግን ስለነሱ ልቤ ውስጥ ታላቅ ሐዘን አለ፣ እኔ የተረገምኩ ብሆን ይሻለኝ ነበረ ብሎ ይናገራል። ለምን ከተባለ ታዲያ ይሄ ሁሉ ተሰጥቷቸው ለምን እንደዚህ የሚሆነው ካላችሁ፣ ይሄን ሁሉ ይዘው እያሉ መሲህ ኢየሱስ ጋር በተገለጠበት ጊዜ በመካከላቸው ሲወለድ ካቱም ወደ ገዛ ወገኖቹ መጣ ነው የሚለው አይደለም። ወደ ገዛ ወገኖቹ መጣ ይላል። ስቲል ሲወለድም እስራኤላዊ ሆኖ የተወለደ። ይሄንን መቀየር ይችል ነበር እግዚአብሔር ሐሳቡን። ከሶሪያ መወለድ ይችላል ወይም ከኢትዮጵያ መወለድ ይችል ነበር።
ግን ቃሉን ተጠብቆ ተስፋ ቃሉን ተጠብቆ መሲህነቱን ተጠብቆ የት እንደሚወለድ በቤተልሔም እንደሚወለድ ይሄን ተጠብቆ መጣ ተገለጠ ወደ ገዛ ወገኖቹ መጣ ወገኖቹም አልተቀበሉ ያሳዛኙ ፓርት ልብ ሰባሪው ፓርት በመካከላቸው ለነሱ ብሎ በተስፋ በጊዜ ዘመን ቆጥሮ መጥቶ አለመቀበላቸው እጅግ ያሳዝናል። ምንድነው ያን ያደረጋቸው? እሱ ፈረዳት አለበት። እንግዲህ አሁን የመጀመሪያው ያየ ነው ይሄንን 9 ሙሉን ስታነቡ ዞሮ ዞሮ የእግዚአብሔር ለዋላዊነት የእግዚአብሔር ጥሪ ነው የሚናገረው የተጠሩ ናቸው ይሄ ሁሉ ተፈቷቸዋል። ይሄ ስለ እስራኤል የቀደመው ታሪካቸው እግዚአብሔር ስም የተባረከ ይሁን። አሜን። ወደፊት እንሄድና ይሄ ተሽሯል ወይስ አልተሻረም? እንግዲህ ይሄ መሲህ ከሚገለጥበት ጊዜ እነዚህ ሰዎች ለክብር መጠራት መነሻ መሆን አሁን 11 ላይ ሄደን በኋላ ምን እንመለከተው ስሩ አልተቀየረም it is there ያልተቀየረ ነገር ነው። እግዚአብሔር ስም የተመሰገነ ይሁን። እና መሲህ ሲገለጥ አሁን ወደ 10 እየሄድን ነው። እንግዲህ ቁጥሩን ቀደም እንዳልኳችሁ ቁጥርን ዲስሪጋርድ እናረጋዋለን ወይም ቁጥር እንደሌለ ካቱም 9 10 ምናምን ምለው እኛ ነን። ፍሰቱን ነው ማየት ያለብን። ፍሰቱን ካየ ከ 9ኛው ምዕራፍ ቁጥር 30 ጀምሮ እስከ 10 መጨረሻ ድረስ እስራኤል ለምን ጌታን እንደ እስራኤል እንደ አገር ለምን እንዳስወገደች ነው የሚነግረን። ለምን እንዲህ እንዳለ አሁን ምዕራፍ 9ን ቁጥር 30ን ባነበው እንዲህ ይላል። እንግዲህ ምን እንበል? እምነት የሆነው ጽድቅ ለጽድቅ ያልደከመው ህዝብ አገኙት። ቁጥር 31 ላይ እንደዚህ ይላል፣ ነገር ግን የጽድቅ ህግ የተከተሉት እስራኤል አላገኙት። ልብ በለው፣ አሁንም እንደ እስራኤል ነው የሚያወራው፣ እንደ ግለሰብ አይደለም። እንደ ግለሰብ እንደ ኢንዲቪጁዋልስ ቢያወራ ኦሬዲ ሐዋርያ ሥራ ላይ እንመለከታለን ኢን ታውዘንድስ ዲነዋል። ጥያቄው ግን የእስራኤል በታውዘንድስ መዳን ሳይሆን እንደ አገር መዳናቸው ነው የእግዚአብሔር አጀንዳ። አንድ ነገር ላረጋግጥላችሁ፣ እግዚአብሔር የተናገረውን ቃል አይሽርም። አሜን አሜን። እግዚአብሔር አይለወጥም፣ እግዚአብሔር አይጸጸትም። እግዚአብሔር የታመነ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። እነሱ ህግ ተሰጣቸው፣ በህጉ ምክንያት ግን በዛው ጽድቅን እንደመፈለግ ስላላቸው ማለት ነው። ቁጥር 32 እንዲህ ይላል፣ ይህ ለምን ሆነ ይላል። ይሄ በጣም ልትተኮርበት የሚገባ ሐሳብ። ለምን ሆነ ይሄ? ዋይ ለምን አልዳኑም? ለምን ጽድቁን አልተቀበሉም? ለምን ገፉት? እንዲህ ይላል፣ በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከተሉት ነው። እርሱም በማሰናከያ ድንጋይ ተሰናከሉ ይላል። በምን ተሰናከሉ? በማሰናከያ። አዎ፣ እነሆ ሰዎች እንዲደናቀፉ የሚያደርግ ድንጋይ፣ እንዲወድቁ የሚያደርግ አለት በጽዮን አስቀምጣለሁ፣ በእርሱ የሚያምን አያፍርም። እንግዲህ የማዕዘን ድንጋይ የሆነው እርሱን የጣሉት በምን ምክንያት ነው? እኛ ይጋለን፣ በሱ ማመን አንችልም ብለው ነው። ስለዚህ ቁጥር ምዕራፍ 10 ላይ አንድን አሁን ስንመለከት እንዲህ ይላል፣ ወንድሞች ሆይ ስለ እስራኤል። አሁንም እስራኤል ነው የሚያወራው፣ አንዳንድ ሰዎች አይደለም። አሁንም ልብ በሉ 9:10:11 እንደ እስራኤል እንደ አገር እንደዚህ ህዝብ ነው እንጂ የሚያወራው እንደ ጥቂት ሰዎች አይደለም። በኋላ ምን መጣበታለን፣ ግማሹ እንደደነዘዘ ግማሹ ደግሞ ቅሬታዎቹ እየዳኑ እንደሆኑ እናያለን። ስለዚህ 10 ላይ ወንድሞች ሆይ ስለ እስራኤላውያን የልቤ ምኞት እግዚአብሔርን የምለምነው እንድድኑ ነው። ሀገር እንድንጸልይ እግዚአብሔር ይርዳል። አሜን አሜን አሜን። ነው እንድድኑ ምን ማድረግ አለብን? መጸለይ መጸለይ አለብን። እለምናለሁ ምን እንዲሆኑ እንድድኑ። ለእስራኤል ደህንነት ምን ብቻ ነው የሚያስፈልገው? አሁን ጸሎት ብቻ ነው። ጸሎት ዳትዋት ጳውሎስ ያደረገው ይሄንን ነው። ምክንያቱም ይላል ለእግዚአብሔር ቀናተኛ እንደሆኑ ለነርሱ መመስከር ይችላልው፣ ቅናታቸው ግን ከውቀት የተነሳ አይደለም ይላል።
ከእግዚአብሔር የመጣውን ጽድቅ ስላላወቁ የራሳቸውን ጽድቅ ለመመስረት ስለፈለጉ ለእግዚአብሔር ጽድቅ አልተገዙም ይላል። ልብ በሉ፣ የሮሜ መጽሐፍ የእግዚአብሔር ጽድቅ ነው ብለናል። የእግዚአብሔር ጽድቅ በክርስቶስ መጣ። እነሱ ይሄንን ጽድቅ አልተቀበሉም፣ ምክንያቱም የራሳቸውን ጽድቅ ለማቆም ሲፈልጉ። ቁጥር 4 ላይ ለሚያምኑ ሁሉ ጽድቅ ይሆን ዘንድ ክርስቶስ የሕግ ፍጻሜ ሆነ ይላል። አሁን ይሄን መቀበል አቃታችሁ። አሜን። እኔ I am the fulfillment ብሎ ሲመጣ መቀበል አቃታችሁ። እንግዲህ እዚህ ጋር አንድ ነገር ላንሳ። ያለፈው የተቀበሉት 9 አስገራሚ በረከቶች አንዳንድ ጊዜ እግዚአብሔር የሰጠን በረከት ቆይቶ የድንዛዜ ምክንያት እንዳይሆንብ፣ የትቢት ምክንያት እንዳይሆንብ እግዚአብሔር ይጠብቀኛል። አሜን አሜን። ነው ምንድነው እስራኤል የሚያኩራራ? ሌላ ሁሉ ሲቀበል የያዙት ነገር ነው የነበራቸው ነገር። እኛ አለን፣ ህጉ ተሰጥቶናል፣ በቃ እኛ ይበቃናል፣ ከዚህ በላይ አንሄድም። ደግሞ ማየት እንችላለን፣ ኢየሱስ ክርስቶስ ሰው ሆኖ ሲመጣ እነሱ አምላክን ሰው አድርጎ መቀበል እጅግ በጣም ከባድ ነገር። እንራራላቸው አንዱ የሚያስፈልገው ነገር ምንድን ነው? አሁን የኛም ምሳሌ ብንወስድ ማለት ነው፣ ጃማይካኖች ኢየሱስ ማን ነው? ኃይለስላሴ መሲህ ነው፣ ብላክ መሲህ ነው ብሎ ያመልኩታል። እኛ ደግሞ ስለምናውቀው እንደው ሳጥም ቢያጠው ምንም ቢሆን በኃይለስላሴ ስም አምላክን ምን ለመቀበል አንችልም። እኛ ሀገር ነው የተወለደው። ወታደሮች በትራስ አፍኖ እንደገደሉ ሰምተናል። እዚህ ውሻ ይዞ የሚዞር ንጉስ ነበረ፣ እንደውም ቆሪጥ ያመልክ ነበር ይባላል። ይሄንን አምላክ ነው ለመቀበል ከባድ ነው። አይ ቲንክ ምናልባት ሲምፓታይዝ ማድረግ ያለብን ለነሱም እንደዚሁ ይመስለኛል። ምናልባት በዓለም ታሪክ በሰው የማያመልክ አንድ ህዝብ ካለ ማን ነው? እስራኤል ነው። እስራኤል እውነት ነው። ሌላ ሃይማኖት የሌላቸው ማለት ነው። እስራኤል ሌላ ሃይማኖት ሊኖሩ አይችልም ጌታ እስኪመጣ ድረስ። ደስ አይልም? በጣም በጣም። ምክንያቱም ሌሎቹ አሁን ሌላ አህዛብ ያገኘው ሁሉ ሲያግበሰብስ፣ ወደ ኤዥያ ዓለም ብንሄድ 3 ሚሊዮን አምላክ ሲኖራቸው ለእስራኤል አንድ አምላክ ነው። እግዚአብሔር ይመስገን። ሃሌሉያ። ራሱ በራሱ ሲገለጥ ድረስ ኢየሱስን ራሱ አንቀበልም። ዝም ብሎ በሄዱበት ሁሉ የሚያመልኩ አይደሉም። ይሄ አንዱ ጠንካራ ጎናቸው ነው፣ ደግሞም ደካማ ጎናቸው ነው። እንደዚህ ይላል ታዲያ በሙሴ ሕግ በኩል የሆነው ጽድቅ ሲገለጽ እነዚህን የሚፈጽም ሰው በእርሱ ይኖራል ብሏል ሙሴ ይላል። እምነት የሆነው ጽድቅ ግን እንዲህ ይላል፣ በልብ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው፣ ወይም ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? ቃሉ በአጠገቢ ነው በአፊም በልብም ውስጥ ነው። የምንሰብከው የእምነት ቃል ይህ ነው፣ ኢየሱስ ጌታ ነው ብለህ በአፊ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናል። ይሄ ከባዱ የማይዋጥ መርዝ ነው ለእስራኤላዊ። ያለመገለጥ በፍጹም እግዚአብሔር ካልገለጠ በስተቀር ተአምር ካልሆነ በስተቀር ኢየሱስ ጌታ ነው የሚለው ነገር ለእነሱ ከባድ ነው። እንግዲህ በብሉ ኪዳን ሲጠባበቁ የነበረው መገለጥ መሲህ ይመጣል ነው። ግን ሲመጣ እነሱ እንደጠበቁት ሳይሆን አህያ ላይ የሚቀመጥ የሰላም ሰው ናዝሬት የተወለደ በጣም በቃ ነው ተራ ሆኖ መጣ። ይሄንን ጌታ ነው ለማለት ምክንያቱም ጌታ የሚለው ቃል በርካታ ሺህ ጊዜ ምናልባት በብሉ ኪዳን መጽሐፍ ብቻ ከ6000 ጊዜ በላይ ተጠቅሷል። በአዲስ ግና ወደ 3000 ጊዜ በላይ ተጠቅሷል። በእርግጥ አንዳንድ ጊዜ ሮማዎችም ጌታ ተብለዋል። በመጽሐፍ ቅዱስ ኮንቴክስት ግን በአብዛኛው አምላክ ለማለት ስለሆነ ኢየሱስን ጌታ ነው። ኢሱ ኩሪዮስ የግሪኩ ቃል ኩሪዮስ ነው የምለው እና ሐዋርያትን ያስገደለው አንዱ ትልቁ ነገር ምንድን ነው? ኢየሱስ ጌታ ነው ማለት ነው። አይሁድም አይፈልግም፣ ሮማዊም አይፈልግም። ለአይሁድ ሰውን አምላክ ማድረግ ነው፣ ለሮማዊ ደግሞ ሌላ ንጉስ ማምጣት ነው። ፖለቲካ ነው፣ ሃይማኖት ነው። በት ለእነሱ ግን ትልቁ የመሞቻቸውም መኖሪያቸውም ስብከታቸውም ኢየሱስ ጌታ ነው የሚል ነው። ሃሌሉያ አሜን። በመንፈስ ካልሆነ በስተቀር ማንም ሰው ኢየሱስ ጌታ ነው ልል አይችልም ይላል። እስራኤላውያን አልቻሉም ይሄን ማለት። እንግዲህ ይሄን ካላሉ የሚቀጥለው ምንድን ነው? ከዛ ተቆርጦ መቅረት ነው። ምናልባት ብዙ ጊዜ እኛ
ለስብከት ምንጠቀሙን ቃል ብዙ ጊዜ እዚ 10 ላይ እስከ 17 ያሉን بنመለከት እንደዛ ነው ያለ ሰባኪ እንዴት ያምናሉ ካልተላኩስ እንዴት ይሰብካሉ እንዴ የሚለው ነገር እዚ ለነሱ የተጻፈ ነው ተናግሯቸዋል ይላል የ10ኛው ምዕራፍ ላይ ሰምተዋል ይላል እና በጣም የሚገርመኝ ግን እንቢ ስላሉ የራሳቸውን ስክል ለማቆም እንቢ ስላሉ በጣም የሚያሳዝን ቁጥር 21 ላይ ስለ እስራኤል እንዲህ ይላል ይላል ወደማይታዘዝ እሺ ወደማይል ህዝብ ቀኑን ሙሉ እጄን ዘረጋው ይላል ብሎ የብሉ ኪዳኑን ቃል ነው የሚጠቅሰው ምን ማለት ነው በሌላ አባባል እጁ ተዘርግታ ተኖራለች ይላል እግዚአብሔር ስም ብሩክ ይሁን አሜን አሜን እግዚአብሔር እጁ ወደማይታዘዝ ህዝብ ወደ እስራኤል ተዘርግታ ተኖራለች እንግዲህ አሁን 9 ላይ ምን አይተናል መጠራታቸውን የተሰጣቸውን አይተናል 10 ላይ ደግሞ ከዛ ከተሰጣቸው ነገር ፈቀቅ ብለው ኢየሱስ ጌታ ነው ብሎ ለመቀበልና ለመዳን በአፋቸውም በልባቸውም ኢየሱስን ለማንገስ አልቻሉ ምክንያቱም ሰው ነው ይሄ ምናምን ስላሉ ማለት ነው እንዲህ ስላሉና ስለተሰናከሉ የእግዚአብሔር ሐሳብ ተቀይሯል ወይ ነው ጥያቄው ነው አሁን መልሰው እነሱ ለቆ ቢወጡ እግዚአብሔር አስወጣቸው ወይ ሁሉንም ሰረዘ ወይ ሐሳቡን ቀየረ ወይ አቋሙ ምንድነው ታዳ ቢደነድኑ እንግዲህ ልብ በሉ 9 ላይ ትናንትናቸው የከበረ ግሎሪየስ የሆነ ጥሪያቸው አሁን ደግሞ ክርስቶስ ሲመጣ ኢየሱስ ጌታ ነው አንልም ብሎ በመሰናከላቸው በተለይ ምዕራፍ 10 ላይ ቁጥር 4 ላይ ቁጥር 3 እና 4 ላይ እንደሚነግረን ከእግዚአብሔር የሚመጣውን ጽድቅ ስላላወቁና የራሳቸውን ጽድቅ ለመመስረት ስለፈለጉ ለእግዚአብሔር አልተገዙም ይላል። እኛም አንዳንድ ጊዜ እስራኤል ብቻ አይደለንም አንዳንዴ በእጃችን ያዝነው ሌላው እንዳንቀበል ይከለክለናል። እግዚአብሔር ይርዳን አይደለም ሁላችንም ይርዳን። አንዳንድ ጊዜ ያዝነው የሚቀጥለው እንዳንይዝ ይከለክለናል አለኝ እንላለን ሳይኖርን አንዳንድ ጊዜ እና ስለዚህ በረከቶች እንቅፋት እንዳይሆኑብን ያያዝነው የሚመጣው እንዳንቀበል እንቅፋት እንዳይሆንብን መፍራት አለብን። በዚህ ጊዜ ጌታ ለሚሰራው ሁሉ ነገር ክፍት እንድንሆን ጌታ ይርዳ። ጌታ ነገ የሚሰራው አዲስ ነገር አለ። ለእስራኤል ግን አዲስ ነገር ሲያመጣ መገለጥ ሲያመጣ መሲሁን በተለየ መንገድ ሲያመጣ መቀበል አልቻለም። ያለው ትግል ይሄ ነው። አንዳንድ ጊዜ እግዚአብሔር የተለየ ነገር በሕይወታችን ሲያመጣ አንቀበል ጋቱን ዞር ስለአለ ማለት ነው። ዞር ሲል ዞር እንዳይልብ እግዚአብሔር ያብራልን እግዚአብሔር ያገኛል። እንግዲህ እስራኤል እንብስላለች እንብተኛ ሆናለች በዚህ ቃል እንግዲህ እናምን መለከተው አልተቀበሉትም እንደ እስራኤል ነው ልብ ብለው አሁንም ምክንያቱም ከእስራኤል መካከለ ሰው ወጅነዋል ወይ አውድነዋል ስንቶቹ ድነዋል ተቃጣውቹ ታወራስራ 1 2 3 እስከ 5 6 10 እንኳን ስናነብ ቢያንስ 5000 ከዛ በኋላም መቁጠር እስከሚቻል ድረስ ከመጫደር ሰዎች ይቆዋል። ግን ኔሽኑ እስራኤል እስራኤል እንደ አገር ድነዋል ወይ ብለን ካልን አልዳኑም እንደ ህዝብ አልዳኑም። ለምንድን ያልዳኑት? ተሰናከሉ። ማን አሰናከላቸው? በእጃቸው ያለው ነገር አሰናከላቸው። እና ከላይ እግዚአብሔር ሲያይ ታዳ ምንድነው የሚለው? እንግዲህ አንድ በጣም ማስረገጥ የምንችለው በሮሜ መጽሐፍ እይታ መዳን በእምነት ብቻ ነው። ያለ እምነት እግዚአብሔር ሐሳቡን አይቀይርም። እነሱም ጥሎ ስለወጡ እግዚአብሔር አይ በዛው ትድናላችሁ ሊላችሁ አይችልም። ክርስቶስ የሕግ ፍጻሜ ሆኖ መጥቷል። መዳን የፈለገው ሁሉ በማን ነው የሚድነው? በክርስቶስ ነው የሚድነው። እና ታዲያ እነሱን አሁን እንዲህ ያሉ ሰዎችን እንዴት ክርስቶስ ሊያድናቸው ይችላል? አሁን ምዕራፍ 11 ላይ እንሄዳለን። በሁለት ክፍልን ደሞ ይሄን እናያዋለን። የመጀመሪያው በጣም ወሳኙ ክፍል እዚህ ጋር ልብበሉ እንግዲህ 10 ላይ እንዲህ ስላሉ 11 ላይ እንዲህ ብሎ ይጀምራል። እንግዲህ እግዚአብሔር ህዝቡን ተዋቸውን? ይሁላችንም ማንበብ አለብን። እግዚአብሔር ህዝቡን ተዋቸውን? እንዲህ ካሉ መተው ነበረበት አይደለም? እግዚአብሔር እንደሰው ቢሆን ያ እውነት ነው ብዬ ጠይቃለሁ ይላል። ዘዋቋሙ ምንድነው? መልሱ ይሄ ነው። በፍጹም ይላል።
የግሪኩ ቃል ሜግኔቶ ማለት በጭራሽ አይታሰብም ማለት ነው። እግዚአብሔር ህዝቡን አልተዋቸው። እግዚአብሔር ህዝቡን ካልተዋቸው ታዲያ ፕሮግራሙ ምን ይመስላል? አቋሙ ምን ይመስላል? እንግዲህ በዚህ 11ኛ ምዕራፍ ውስጥ አንዳንድ ነገሮችን ዝርዝር አድርገን እንመለከታለን። ከምዕራፍ 1 ማለት ከቁጥር 1 እስከ 24 ከ25 ደግሞ እስከ 33 ሁለት ክፍል እናያለን። ሮሜ 1 ስለ እስራኤል ፊቸር ነው። ይሁንና ግን ያሁኑንም ትንሽ ጨረፍ አድርጎ የወደፊቱን ይነግረናል። እንዲህ ይላል ጳውሎስ፣ በጭራሽ እኔ ራሴ እስራኤላዊ ነኝ፣ እግዚአብሔር አስቀድሞ ያወቃቸውን ህዝብ አልጣላቸው። አዎ ይልና ኤልያስን ያመጣዋለሁ። ሆነ ኤግዛምፕል ምንድነው እሱ? ኤልያስ በእስራኤል ላይ ክስ ወደ እግዚአብሔር እንዴት እንዳቀረበ መጽሐፍ ዘርሱ ምን እንደምላታውቁ ምን ጌታ ሆይ ነቢያትን ገለዋል፣ መሰዊያ አፍርሰዋል፣ እኔ ብቻዬን ቀርቻለሁ፣ ሊገሉኝ ይፈልጋሉ። እግዚአብሔር ሰጠው መልስ ግን ምን ነበር? ለበዓል ያሰገዱ 7000 ሰዎች ለራሴ አስቀርቻለሁ። እቺን ቃል በደንብ ልብ በሉ፣ በጣም ልብ በሉ። እቺን ቃል ምን ማለት ነው? ይሄ ቁጥር 4 ላይ ያለውን በደንብ ልብ በሉ። እግዚአብሔር መልሱ ይሄ ነበር፣ ለበዓል ያልሰገዱ 7000 ሰዎች ለራሴ ምን አድርጌያለሁ? አስቀርቻለሁ። ስልክ መጣ። ይቅርታ፣ ግድ የለም። ቁጥር 4 በጣም ወሳኝ ቁጥር ነው። ምን አለ? በአሁኑ ጊዜም ብሎ ቀጥል፣ ለበዓል ያልሰገዱ 7000 ሰዎች ለራሴ አስቀርቻለሁ ካለ በኋላ እንግዲህ ምን አሉ ማለት ነው? 7000 ቅሬታዎች አሉ ማለት ልክ ቁጥር 5 ላይ እንዲህ ይላል፣ በአሁኑ ጊዜም እንዲሁ በጸጋ የተመረጡ ትሩፋን አሉ ይላል። ቅሬታዎች አሉ። ኦኬ፣ ቅሬታዎች አሉ። ስለዚህ ልክ በኤልያስ ዘመን 7000 እንደነበሩ በአሁኑም ዘመን፣ በዛ ጊዜ እስራኤል ሁሉ ሲሄድ ኤልያስ ብቻውን የቀረ መሰለው። ነገር ግን 7000 ሰዎች አሉኝ አለ። ስቲል ያላንበረከኩ፣ ስቲል የሚከተሉኝ፣ ስቲል ከኔ ጋር የሆኑ። ምንድን ነው ለእነዚህ ሁለቱ እግዚአብሔር የተለየ ፌቨር ያደረገው ነገር አለ? አላደረገም። በቃ እንደ እስራኤል ነው የነበሩት። 7000ዎቹ ግን they were there ለጌታ ራሳቸውን ሰጥተው ማለት ነው። ማለት አንዳንድ ሰዎች በጸጋ የተመረጡ ስል አንዳንዶቹን መርጧቸው አንዳንዶቹን ጥሏቸው የሚል የተሳሳተ አስተምሮ አለ። እግዚአብሔር ለሲኦል መርጦ አያውቅም። አራነት እግዚአብሔር ሰውን ለክፉ አንዱን ለሞት አንዱን ለህይወት መርጦ አያውቅም። እግዚአብሔር የሰው ፊት አያዳላም ነው የሚለው፣ አያዳላም ነው። ግን እነዚህ 7000 ቅሬታዎች ግን ከጌታ ጋር ነው በቃ የቀጠሉት የሄዱት። ኤልያስም ይሁን እንደዛ ነው የሄደው። ስለዚህ በየዘመኑ ቅሬታዎች አሉ ማለት አገር ሁሉ ቢተው የማይተው ሰዎች አሉ። እግዚአብሔር ከቅሬታዎች መካከል ያድርገን። አሜን፣ አሜን፣ አሜን። ያን ሁላችን ይርዳ፣ ቅሬታዎች ያድርገን። ምናልባት አንድ ሰው ብቻ ነው ከተባለ አንድ ሰው እንድንሆን የጌታ ጸጋ ይብዛልን። አሜን። እስራኤልን በተመለከተ ምን ማለት ነው? ልክ እንዲሁ ይላል ጳውሎስ። ምን ማለት ነው? በዚህ ዘመንም በኤልያስ ዘመን እንደሆነው እንዲሁ በዚህ ዘመንም ቅሬታዎች አሉ ይላል። ይልና እንግዲህ በጸጋ ከሆነ ስራ አይደለም፣ በስራ ቢሆንማ ኖሮ ጸጋ መሆኑ ቀረ ማለት ነው። እንግዲህ ምንድን ነው? እስራኤል አጥብቆ የፈለጉትን አላገኙም፣ የተመረጡት ግን አገኙ፣ የቀሩትም ልባቸው ደነደነ ይላል። ልብ በሉ፣ አንዳንዶቹ አገኙት፣ አንዳንዶቹ ልባቸው ምን አደረገ? ደነደነ። ምዕራፍ ላይ ሁለት ጊዜ ስለዚህ ቃል ያነሳል፣ ስለ ድንዛዜ፣ ስለ መደንደን፣ ለመደንደን። የግሪኩ ቃል ፖሮሲስ ይለዋል፣ ፖሮሲስ ይለዋል። ፖሮሲስ ማለት ብላይንድ መሆን፣ ዝግ መሆን፣ ወይም ደግሞ ጠንካራ አለት መሆን፣ ወይም ደግሞ ልክ ይሄ እንደ መስታወት የሚያሳይ ነገር የማያሳይ ድንጋይ መሆን ማለት ነው። ስሜት የሌለው መንፈስ የሌለው ዝግ የሆነ ማለት ነው።
እግዚአብሔር ከድንዛዜ መንፈስ ይጠብቀን መቼም። አሜን አሜን ነው የተስፋ ቃል ለሚጠብቅ ሰው ሲደነዝዝ፣ እግዚአብሔር በዛ ዘመን ይመጣል ይገለጣል ያለው ነገር መጠበቅ አቅቶ ሲደነዝዝ ከድንዛዜ እግዚአብሔር ይጠብቀን። አሜን አሜን አሜን። ሺዎቹ የዳኑት ከድንዛዜ ነው የዳኑት። እግዚአብሔር ከድንዛዜ ያድናል። አሜን አሜን አሜን። አችን ጠንካራ ልከኛ አይሁን በጌታ በኢየሱስ ስም። ወንጌል ሲናገር ተስፋ ቃል ለፍጻሜ ሲመጣ ከሚቀበሉት ፈጥኖ ከሚቀበሉት መካከል ልንሆን ይገባል። እግዚአብሔር ይርዳን። በጣም እግዚአብሔር ምህረቱን ያውቃል። አሜን። በየዘመኑ ይደነዝዛል በሚደነዝዛል በየትኛውም ዘመን ውስጥ የሚደነዝዙ ሰዎች አሉ። በየትኛውም ዘመን ግን በጌታ በኢየሱስ ስም ድንዛዜ ሳያገኘን እንድንጨርስ ጌታ ይርዳን። አሜን አሜን አሜን። ደነዘዙ የሚለው እዚህ ቁጥር 7 ላይ እንደገና ቁጥር 25 ላይ ሌላውን መለስበታለሁ። ሄዳችሁ ብትመለከቱ ቁጥር 25 ላይ ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህ ምስጢር ሳታውቁ እንዳትቀሩ አልፈልግም። የአሕዛብ ሙላት እስኪገባ ድረስ እስራኤል በከፊል በድንዛዜ ውስጥ አልፋለች ይላል። በከፊል ድንዛዜ ማለት ነው። አይ አም ሶሪ ለደነዘዙ ሰዎች። እንግዲህ ጳውሎስ ነው ይሄን የምናገረው። ጳውሎስ አንዳንዶቹ ደንዝዘዋል ይላል፣ አንዳንዶቹ ደንግዘዋል ይላል፣ አንዳንዶቹ ድንጋይ ሆነዋል ይላል። በእርግጥ አንዱ የተስፋ ቃል እግዚአብሔር ከተናገረው ኤርሚያስ 33 እና ባለፈውም እንዳነሳ ነው እንደተናገረው የዓለቱን ልብ አውጥቼ የስጋ ልብ ሰጣቸዋል የሚል ነው። ያንን ሊያረክ ሲመጣ ግን አንዳንዶቹ አልተቀበሉትም። ልባቸውን ሶፍት ያደረጉ ግን ተቀበሉትና አንዳንድ ጊዜ ልባችን እልከኛ ከማድረግ እግዚአብሔር ይጠብቃል። አሜን አሜን። ሁለት ቁጥሮች ናቸው። የመጀመሪያው ክፍል እንግዲህ አሁን ማለት ለእስራኤል ይሄ አሁን በመጽሐፍ ቅዱስ ቋንቋ ነው። አሁን ማለት መቼ ማለት ነው? ጌታ ኢየሱስ ከመጣበት ጀምሮ ምናልባትም ጌታ ተመልሶ ሊመጣ አካባቢ ድረስ በዚሁ ድንዛዜ ይከተላል ማለት ነው። ከባድ ነገር አይደለም። አልተወለደም፣ አንቀበልም ይሄንን ሰው የዚህ የናዝሬት ሰው እንዴት ጌታ እንላለን? ለኛ ግን ጌታ ሆኖ ተገልጦ አድኖናል። አሁንም ኢየሱስ ጌታ ነው ብለን እንሰብካለን። ክብር ለኢየሱስ ይሁን። አሜን። ግን ለነሱ ትቷቸዋል ወይ ነው? አይደለም፣ አልተዋቸውም። እነሱ ግን ምን ሆኑ? ደነዘዙ። ለደነዘዘ ሰው ማሰብ አለብን። ለደነዘዘ ሰው መጠየቅ አለብን። መደንዘዛቸውን መረዳት አለብን። ከእግዚአብሔር ጋር ያሉበትን ስፒሪቹዋል ሲቹዌሽን መገንዘብ አለብን። እንግዲህ ጳውሎስ የተረዳው ነገር ይሄ ነው። ይሄ መንፈሳዊ መገለጥ ነው ወገኖች። This is a secret ምዕራፍ 11 ቁጥር 25 ላይ ምስጢር ነግራቸዋለሁ ነው የምለው። ድንዛዜ ውስጥ ናቸው። መንፈሳዊ ድንዛዜ ውስጥ ናቸው። ምናልባት እኛም ሳናቀው ደንዝዘን ይሁን አንዳንድ ጊዜ አይታወቅም። ድንዛዜ ላይታወቀን ይችላል እኮ። እስራኤል አሁን አውቀናል ብለው ነው የራሳቸውን ጽድቅ ለማቆም እግዚአብሔር መገለጥ ትተው ገፍተው ይሰቀል ይወገድ ብለው ማለት ነው። እና የምናደርገው ነገር ከእግዚአብሔር ነው ከእግዚአብሔር አይደለም። መቼም እግዚአብሔር አይናችንን ከፍቶ እንዲያሳየን ነው። እግዚአብሔር አይኖቻችንን ያብራል። ስለዚህ የመጀመሪያው ክፍል በተለይ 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 የዚህ 11ኛው ምዕራፍ ላይ ቁጥር 11ን ላምጡ እንዲህ ይላል፣ ተመልሶ እስከማይድኑ ድረስ ነው ወይ ተሰናከሉት ብሎ ደግሞ ይጠይቃል። እስከመቼ ነው ይነገር ብዬ ደግሞ ጠይቃለሁ ይልና ከቶ አይደለም። አረ መነሻ አለ። ጌታ የተባረከ ይሁን በጭራሽ። አሜን አሜን አሜን። ቁጥር 11 የሚያነብ ሰው ካለ እስራኤል ተመልሶ እስከማይድኑ ወይ ተሰናከሉት አበቃላቸው ወይ አላበቃላቸውም። ክብር ለኢየሱስ ይሁን። አሜን ተስፋ ነው ወገኖች። አሜን። እስራኤል እናስብ፣ የፈለጉትን ኃይል ቢደነዝዙ እግዚአብሔር ግን እንዲህ ይላል ነው በጭራሽ እስከ መጨረሻ አይደለም። ይህንን ያዘው ጌታ ያለው የጌታ ቃል ስለሆነ ማለት ነው። ከቶ አይደለም። አሁንም የግሪኩ ቃል አንድ ቃል ነው የሚጠቀመው፣ ሜገኔቶ ኖ፣ በጭራሽ ፈጽሞ አይደለም ነው የሚለው። ስለዚህ ምን ማለት ነው? መሰናከላቸው መደንዘዛቸው ምን አይደለም ማለት ነው። ዘላለማዊ አይደለም፣ ቶራል ጊዜያዊ ነው። ጊዜያዊ ነው እንዲህ ይላል
ይልቁንም የእስራኤልን ለማስቀናት ሲባል እግዚአብሔር መጻፍ አለበት በእነርሱ መተላለፍ ምክንያት ድነት ለአሕዛብ መጥቷል። ነገር ግን የእነርሱ መተላለፍ እቺ በጣም ትልቅ ሎጂክ መጻፍ ቅርሳዊ ሎጂክ ነች። እኛ ነገር የእነሱ መተላለፍ ለአረም በረከት ከሆነ ውድቀታቸውም ለአሕዛብ በረከት ከሆነ መሙላታቸው ምን ያህል በረከት ይሆን ይላል። ስለዚህ ይሄ እይታ ምን አለ ማለት ነው? እንደወደቁ አይቀሩም የምን ጊዜ አለ ማለት ነው? የመነሳት ጊዜ አለ። የመነሳት ጊዜ አለ። የሙላት ጊዜ አለ። ክብር ላይ ይሁን። አሜን። የወደቀ እንደወደቀ አይቀርም። ይሄ መጨረሻቸው አይደለም። እናልባት ለሁላችንም አሁን ያለንበት መጨረሻችን አይደለም በጌታ በኢየሱስ ስም። አሜን። ይሄንን ማየት አለ። ውድቀታቸው ለዓለም በረከት ከሆነ መነሳታቸው ምን ይሆን? ምን አይነት በረከት ይሆን? እስራኤል ተመለሰች ለታ ምድር ምን ትሆን ይሆን ብላችሁ ተጠብቁ። ባለፈው እንዳነሳሁት የመጨረሻው ሪቫይቫል፣ የመጨረሻው መገለጥ፣ የመሲሁ መምጣት፣ የዓለም ሁሉ በረከት፣ እጅግ በጣም ታላቅ የእግዚአብሔር ሸካይና ግሎሪ ምድርን የሚያጥለቀልቅበት ጊዜ ነው የሚሆነው። ክብር ለኢየሱስ ይሁን። ያ የመጨረሻው ነው። አሜን አሜን። ቁጥር 13 ይላል አሕዛብ ሆይ ለእናንተ እናገራለሁ። ልብ በሉ፣ እየገሰጸ ነው ለእኛ ለአሕዛቦች፣ በዛም ጊዜ በሮሜ ለነበሩ አሕዛቦች። የአሕዛብ ሐዋርያ እንደመሆኔ መጠን አገልግሎቴን በትጋት እፈጽማለሁ፣ ይኸውም የገዛ ወገኖቼን እንዲቀኑ አነሳስቼ ከእነርሱ ጥቂቶቹን ለማዳን ተስፋ አደርጋለሁ። ቢኮዝ እየዳኑ ናቸው ጥቂቶቹ። እና ቁጥር 15 እንዲህ ይላል የእነርሱ መተው ወይም እግዚአብሔር አልተዋቸው ነው ማለት አሁንም የነሱ እግዚአብሔር መተው ነው፣ የነሱ ሪጀክሽን ነው ማለት ነው። ባይ ዘ ዌይ የአዲሱ መደበኛ መጽሐፍ ቅዱስ ተርጓሚዎች የሰሩትም ስህተት አለ። ለምሳሌ መውጫው ላይ ስትሄዱ የእስራኤል መተው ብሎ ነው የተረጎሙ። እንግሊዘኛው ነው ያመጡትና the rejection of Israel ማለት እስራኤል በእግዚአብሔር ተትታለች ማለት አይደለም። ምናልባት መባል ያለበት የእስራኤል እግዚአብሔርን መተው ነው እንጂ እግዚአብሔር አልተዋቸው መጀመሪያ ራሱ ትቷቸዋል አልተዋቸውም ነው የሚለው። ስለዚህ አንዳንድ ጊዜ ተርጓሚዎችም መጽሐፉን የተረጉሙ ሰዎች መጽሐፉ ሳይሆን ተርጓሚዎቹ የሚሉን ነገር አንዳንድ ጊዜ ሊያሳስተን ይችላል። እና እዚህ ጋር እነሱ እግዚአብሔርን መተው ለዓለም እርቅን ካስገኘ ተቀባይነት ማግኘታቸው ከሞት መነሳት ነው ከማለት በቀር ሌላ ምን ሊሆን ይችላል? ስለዚህ ምን ይሆናል ማለት ሲመለሱ ትንሳኤ ነው ማለት ነው። ምንነት ነው። ቁጥር 16 ላይ በኩር ሆኖ የቀረበው ቡሆ ክፍል ቅዱስ ከሆነ ይባላል። ስቲል ቡሆ ቅዱስ ነው አልተቀየረም። ቡሆ ደግሞ ቅዱስ ነው ስሩ ቅዱስ ነው ከሆነ ቅርንጫፎቹ ቅዱሳን ናቸው። ስለዚህ እስራኤል አልተነሳም፣ ቡሆ አልተቀየረም፣ ግንዱ አልተቀየረም፣ ስሩ አልተቀየረም። ይሄ ስለ እስራኤል ነው የሚያወራው። ቁጥር 17 ላይ እንዲህ ይላል ከቅርንጫፎቹ አንዳንዶቹ ቢሰበሩ አንተ የበረሃ ወይራ ሆነህ ሳለ በሌሎች መካከል ገብተህ ከተጣበቅ ልበሉ እኛ ገብተን የተጣበቅ ነው እድል ነው ያገኘን። የእነሱ ቦታ እነሱን ተክተን አይደለም። ዊ ወር ኢንቫይትድ። ምናልባት በሚቀጥለው ሳምንት በጣም ሌላ በጣም አስገራሚ የሆነ የሚቀጥል ትምህርት አለ። ከዚሁ አንዳንድ የጻፉት እይታዎች አሉ። ለምሳሌ እኛ አዲሱ እስራኤል እንባላለን። ያ ማለት እስራኤልን ተክተናል ወይስ ምንድነው? ከየት መጣ ያ? ወይስ አብረን መጣችንም እስራኤሎች ነን? እሱን እናያለን። እዚህ ጋር ምን ይላል? አንተ የበረሃ ወይራ ከሌላው እድል አግኝተ የገባህ ብሎ ነው የሚነግረን። ከዛ እንዲህ ይላል ከወይራ ዘይት ስር የሚገኘው በረከት ተካፋይ ከሆንክ አንተ ልበሉ እስቲል የእግዚአብሔር ያስቀመጠው በረከት ነው የተካፈልን ያለ ነው እንጂ የአቋሚ ግንድ የአቋሚ በረከት የአቋሚ ግንድ አልተነሳም። 18 ላይ በነዛ ቅርንጫፎች ላይ አትኩራራ፣ ብትኩራራ ግን አስተውል፣ አንተም ስሩን አትሸከም፣ ስሩ ግን አንተን ይሸከማል። ስሩ ማን ነው? ስሩ አሁንም አለ እስራኤል ነው። እግዚአብሔር መሰረተው የአዲስ ኪዳን የብሉ ኪዳን የአባቶች በረከት የክርስቶስ መምጣት ከዛ ነው። ያ ስር አልተነካም። እግዚአብሔር አሜን አሜን አሜን። እንግዲህ ቁጥር 20 ላይ ቁጥር 19 ላይ እንግዲህ ቅርንጫፎቹ የተሰበሩት እኔ እንዲገባ ነው ትል ይሆናል።
ምናልባት ትክክል ልትሆን ትችላለህ ይላል ጳውሎስ። በምናልባት ነው እነርሱ የተሰበሩት ካለማመን የተነሳ ነው። አንተም በመጥቶ መሃል ፍራንጀት ቢትን ነገር አታስተስ። እግዚአብሔር በተፈጥሮ ቅርንጫፎች ለሆኑት ካራራላቸው ላንተም አይራራልህም ይልና እንግዲህ የእግዚአብሔር ቸርነት ጭከናው ተመልከት፣ ጭከናው በወደቁት ላይ ነው። ቸርነቱ ግን በቸርነቱ ውስጥ እስካለ ድረስ ነው ይልና ያላዝን አንተም ትቆረጣለህ። ስለዚህ እኔ ገባው እነሱ ቀርተዋል ልትል አትችልም። እዚህ ጋር ይሄ ቴዎሎጂ ይሄ ትምህርት ራሱ መቀያየራችን አያሳይም። አይ እነሱ ወጥተዋል አሁን ያዛብ ዘመን ነው አይልም። ቁጥር 23 ላይ በጣም አስገራሚ ነገር ይነገረናል። እነሱ ባለማመናቸው ጸንቶ ባይኖሩ ተመልሶ ይገባሉ። እስከመቼ ነው ግን ተመልሶ የሚቆዩት? በዛ ባለማመን የሚቆዩ እግዚአብሔር መልሶ ያስገባቸው ይችላል ይልና ቁጥር 4 ላይ የበረሃ ከሆነ ወይራ ዛፍ ተቆርጠህና ተፈጥሮ ወደ አለነው ወደ መልካሙ ወይራ የገባ መልካሙ ወይራ እስካሁንም አለ የገባ ከሆነ በተፈጥሯቸው ቅርንጫፎች ሆኑ እንደነዚህ ወደ ራሳቸው ወይራ ዛፍ መግባታቸውማ ምን ያህል ይሆን ይላል። ይገባሉ። ክብር ለኢየሱስ ይሁን። እንግዲህ እስከ 24 የነው ምንድነው ማለት ነው? በከፊል ድንዛዜ ቅሬታዎች እየዳኑ ማለት ነው። ይሄን ግልጽ ካረኩ ሁለተኛው የመጨረሻው ምን ይሆናል? መቼ ነው እስራኤል ሁሉ የሚድነው? እስከመቼ ነው ይሄ ማክል የሚቀጥለው? እስከመቼ ነው ይሄ ባለማመን የሚቀጥለው? እስከመቼ ነው ይሄ ቅሬታ ብቻ የሚድነው ካልን ቁጥር 25 ጀምሮ እስከ 33 ያለው ይሄን ነው የሚያስረዳን። እዚህ ጋር ሉዓላዊ ስራን እንመለከታለን። እግዚአብሔር ሉዓላዊ ነው። የእግዚአብሔር ሚስቴሪየስ እዚህ ጋር በአዲስ ኪዳን ከተጠቀሱት 5 ወይም 6 ምስጢር ከተባሉት መካከል አንዱ ይሄ ነው። ሁሉ መዘርዘር ጊዜ የለኝም። ወደ 5 ምስጢር የተባሉ ነገሮች አሉ። ለምሳሌ ያዛብና አሁድ አብሮ መውረስ፣ በባልና ሚስት በክርስቶስና በቤተክርስቲያን መሃል ያለው ምስጢር፣ ኤፌሶን ላይ ያለው እንዴ አይነት ብሎ 5ቱ ምስጢሮች አዲስ ኪዳን ላይ ተጠቀሱት መካከል አንዱ ይሄ ነው። እዚህ ጋር ምስጢር አለ። ምስጢር ማለት እንግዲህ ተሰውሮ የነበረ በእግዚአብሔር ልብ ውስጥ ያለ አሁን የተገለጠ ማለት ነው። የሌለ ነገር ሳይሆን ያለ ግን ማንም ያላየው አሁን የሚገለጥ ማለት ነው። ስለዚህ አሁን ሐዋርያው የገለጠው ነው። ምንድነው እሱ? ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህንን ምስጢር ሳታውቁ እንዳትቀሩ እንወዳለን። የአሕዛብ ሙላት እስኪገባ ድረስ እስራኤል በከፊል በድንዛዜ ውስጥ ያልፋሉ። ምን እስኪሆን ድረስ? የአሕዛብ ሙላት። ስለዚህ የአሕዛብ ሙላት እስኪገባ ድንዛዜ ላይ በከፊል ነው ያው የምለው ቃቱን 7 ላይ በከፊል ስለሆነ ማለት ነው። ምክንያቱም አሁን እየዳኑ ያሉት ጥቂቶች ጌታን እያገኙ ነው። ግን ግልብጥ ብለው እንደ እስራኤል ለምን አልመጡም ካለን ድንዛዜ ውስጥ ናቸው። ግማሹ ግን የአሕዛብ ሙላት ዘመን ላይ ነው ያለ ነው። አሕዛብ ወደ ሙላት ወንጌል ዓለምን ሁሉ ወደሚደርስበት ትልቅ ንቅናቄ ነው ያለው። እግዚአብሔር ስም የተባረከ። አሜን አሜን። እንግዲህ የአሕዛብ ሙላት ሲገባ ምን ይሆናል ማለት ነው? የእስራኤል ድንዛዜ ያበቃል ማለት ነው። የእስራኤል መሰናከል ያበቃል ማለት ነው። ስለዚህ አንድ የሆነ አስገራሚ ቀን ከፊት እንዳለ ይታያቸዋል። የሆነ ቀን እኛ ምናልባት እንደርስበት ይሆናል። እኔ ይደርሳለሁ ብዬ ተስፋ አደርጋለሁ። አይመስላችሁም? አሜን። የሆነ በጣም የሚገርም ቀን ማለት ነው። ማለት እስራኤል እንዳለ መሲሁን በቃ የምትቀበልበት የሆነ እንግዲህ መውደቃቸው ለዓለም ብሌሲንግ ከሆነ መነሳታቸው ሙላታቸው ይችላል የተባለው ቀን ማለት ነው። ምን ሊሆን ይችላል እሱ? ዋው! እግዚአብሔር ስም የተባረከ ይሁን። አንድ አስገራሚ ቀን አለ ከፊታችን። አሜን። ከዛ ቀን ጋራ ያገናኛል። አሜን አሜን አሜን። ሆነ እና ያለን ወይስ ይሆን እና ያለን? እንግዲህ ምን አለ ጳውሎስ? ምስጢር አለ ነግራቸዋለሁ። የአሕዛብ ሙላት እስኪገባ እስራኤል በድንዛዜ ግማሹ በድንዛዜ ውስጥ ያልፋል ይላል። በዚህ ድንዛዜ ጊዜ ምዕራፍ 9 ላይ ስለነሱ ምጥ ይዞኛል እንደሚለው እጨነቃለሁ እንደሚለው 10 ላይ እለምናለሁ እንደሚለው ማለት ነው። ስለዚህ አንተስ አለ ቀን የሚጠብቅ አንድ ህዝብ አለ የሆነ እግዚአብሔርን ጊዜ የሚጠብቅ
ነገር ግን ደግሞ እግዚአብሔር ሰዎች ልንጸልይ ልንማልድ ልንቃተትላቸው የሚገባል። እዚህ ጋር አንድ ነገር ላነሳ ፈልጋለሁ። ቁጥር 26 ላይ እንዲላል ስለዚህ እስራኤል ሁሉ ይድናሉ። ማቼ ያዛ ሙላት ይገባ። እቺ ቃል ፓስ እስራኤል ነው። የግሪኩ ፓስ ማለት ሁሉ ማለት ነው። እናልባት ኤቭሪ ኢንዲቪዱዋል ላይሆን ይችላል፣ ግን እስራኤል እንደ ኔሽን እንደ አገር ማለት ነው። ደግሜ እናገራለሁ፣ እስራኤል እንደ አገር አንድ ቀን ወደ ጌታ ይመለሳል። አንድ ቀን መቼ? ያዛ ሙላት እስኪገባ። ስለዚህ 26ኛው ቁጥር ላይ ስለዚህ እስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ አዳኝ ከጽዮን ይወጣል። አሜን። ኃጢአታቸውንም ሳስወግድ ከነሱ ጋር የሚገባው ኪዳን ይሄ ነው ብሎ ያለው ያኔ ይፈጸምላቸዋል ነው የሚለው። አሜን አሜን አሜን። ተነዘዙ አንድ ቀን ግን ይሄ የተባለላቸው ቃል ራማ ካባላ ሃሌሉያ ከያዕቆብ ክፋትን ያስወግዳል ከአዳኝ ከጽዮን ይወጣል የተባለላቸው ቀን ይሄ ቃል ይፈጸማል። እና ቁጥር 27 ይላል ኃጢአታቸውንም ሳስወግድ ከነሱ ጋር የሚገባው ኪዳን ይወገዳል ይወገዳል። ስለዚህ አንድ ቀን ጥርግ ብሎ አበሳቸው ይሄዳል። ጌታ ይባረክ። ለነዛዜ ጥርግ ብሎ ይሄዳል። ሙላታቸው ዘመን አለ ማለት ነው። አይ ካን ፕሮፌሳይ በእግዚአብሔር ቃል እውነት አንድ ቀን የሙላት ጊዜ አለ ከፊታችን። አሜን አሜን አሜን። ተጥላለች ተተታለች ምናምን የሚለው ነገር በጣም የጠላት ወሬ ነው። መጽሐፍ ቅዱስ አይል አይል። ምናልባት አገራችንም አንዳንድ ጊዜ ከዩናይትድ ኔሽን ጋር ከአፍሪካ ህብረት ጋር ከአረብ ሊግ ጋር ከተለያየ ዓለም ገናና አገሮች ጋር ሆነ ለዚች ሀገር ያለን አቋም በጣም ጥሩ አይደለም፣ መቀየር አለበት። እኛ ትንቢታውያን ሰዎች ነን፣ የእግዚአብሔር ቃል አማኞች ነን። መጽሐፉ እንደምለው ማየት አለብን ማለት ነው። እግዚአብሔር ይርዳን። አሜን አሜን። ቁጥር 28ን አስገራሚ ቃል አንብብላችሁ እንዲህ ይላል እንደ ምስራችሁ ቃል ወይም እንደ ወንጌል ቃል ለእናንተ ስባል። ምክንያቱም የእናንተ አዛቦች አሁን የእናንተ ጊዜ ነው፣ እነሱ ደንዝዘዋል ጠላቶች ናቸው ይላል። እንደ ምርጫ ከሆነ ግን ለአባቶች ስባል የተወደዱ ናቸው። ይህን ታውቃላችሁ፣ አሁንም ለእግዚአብሔር ተወዳጆች ናቸው። አሜን። ኢቭን ቢደነዝዙም ኢቭን ብላይንድ ቢሆኑም ቢኮዝ ኦፍ ዘ ፋዘርስ ቢኮዝ ኦፍ ዘ ኮሊንግ ስለ አባቶች ተወዳጆች፣ ስለ ወንጌል ግን እምቢ ስላሉ ኢነሚስ ናቸው፣ የወንጌል ጠላቶች ናቸው። ስቲል ግን የደነደኑ ልጆች ናቸው። ተወዳቸው የእግዚአብሔር ፍቅር ለነሱ አልተቀየረም። እና እንዲህ ይላል ተወዳጆች ናቸው ይልና የእግዚአብሔር ስጦታና ጥሪ ጸጸት የለበትም ይላል። እግዚአብሔር ስለ ጥሪ ሃሌሉያ አይጸጸትም። እግዚአብሔር ሃሌሉያ አሜን አሜን አሜን። ተወዳጆች ናቸው የእግዚአብሔር ሕዝብ ሃሌሉያ አሜን ሃሌሉያ። ቤተክርስቲያን ማወቅ አለባት። ምሁራን ይሄን ማወቅ አለባቸው። ስኮላርስ ይሄን ማወቅ አለባቸው። ቴዎሎጂያንስ ይሄን ማወቅ አለባቸው። እስራኤል የመጨረሻ ምልክት ነች። they are still beloved by god ምክንያቱም የእግዚአብሔር ጥሪ በፍጹም አይሻርም አይለወጥም። ጌታ ስለ ጥሪው አይጸጸትም። ይልና እንዲህ ይላል እናንተ እኮ ቀድሞ ለእግዚአብሔር የማትታዘዙ እንደነበራችሁ ከነርሱ አለመታዘዝ የተነሳ አሁን ምሕረት እንዳገኛችሁ ሁሉ እግዚአብሔር ለእናንተ ምሕረት ከማድረጉ የተነሳ እነርሱ ምሕረት ያገኙ ዘንድ አሁን የማይታዘዙ ልጆች ሆነዋል። ተራ ነው፣ ተቀያየራችሁ ማለት። ድሮ አልታዘዛችሁ፣ እነሱ ታዘዙ። አሁን እናንተ ታዘዛችሁ፣ እነሱ አልታዘዙ። ስለዚህ ይሄ ነው የሆነው ይላል። ይልና ቁጥር 32 እንዲህ ይላል እግዚአብሔር ለሁሉ ምሕረትን ያዘርግ ዘንድ ሰውን ሁሉ ባለመታዘዝ ዘግተውታልና ይላል። ዋው ስለዚህ ሁሉ አልተዘጉም፣ ለሁሉ ግን እግዚአብሔር ምሕረት በዛ ይልና በጣም የሚገርም ቁጥር ነው ይሄ። ቁጥር 33 34 እና 5 ላይ የእግዚአብሔር ጥበብ እውቀቱ ባለጠግነቱ እንዴት ጥልቅ ነው! ፍርዱ አይመረመርም፣ ለመንገዱ ፍለጋ የለውም። የጌታ ልብ ያወቀ ማን ነው? አማካሪ የነበረ ማን ነው? እግዚአብሔር መልሶ እንዲሰጠው ለእግዚአብሔር ያበደረ ከቶ ማን ነው? ያማከረው ማን ነው? ሁሉ በርሱ ሁሉ ከርሱ ሁሉ ለርሱ ነውና ለዘላለም ክብር ይሁን። አሜን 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 አሜን። ሁሉ ባይዘወይ ይሄ መጣው ሁሉ ከሱ ነው። እግዚአብሔር መንገዱ አይታወቅም፣ አይመረመርም። ይሄ ነገር ግራ አይግባችሁ እያለ ነው። የእግዚአብሔር መንገድ በጣም ሰርፓሲንግ ነው። ዩ ዶንት ኖ ዋት ኢዝ ፕላኒንግ ለእስራኤል
ምስጢር ነው ይሄ። ከገባን ገባን፣ ካልገባን ግን እግዚአብሔር ለዋላዊ ነው። እግዚአብሔር ስም የተባረከ ይሁን። አሜን አሜን አሜን። ያድናል ኢየሱስ። አሜን። ስለዚህ እቺ ምስጢር ከያዝን ማለት ነው። ምንድነው ምስጢሩ? ያዛ ሙላት እስኪገባ ድንዛዜ ውስጥ በከፍል ይቀጥላሉ። ከዛ በኋላ ግን ሁላቸውም ይድናሉ። ፓስ፣ የግሪክ ቃል ፓስ የሚለው ሁሉም፣ ሁሉ የሚለው ቃል ግማሽ ማለት አይደለም። ግማሽም አሁንም እየዳነ ነው። አንድ ቀን ግን እስራኤል እንደ ኔሽን እንደ አገር ወደ ጌታ ትመለሳለች። ክብር ለኢየሱስ ይሁን። አሜን። ተባረከው። እኔ አንድ ሁለት ሶስት ነጥቦችን ማጠቃለያ አድርጌ ላንሳ። እሺ። እስራኤል ተመለከተ። አንደኛ የእስራኤል ችግር ምንድነው ካልን በተሰጣቸው ነገር የተያዙ የተሰናከሉ ሰዎች ናቸው። እና ለሁላችንም አንድ የሚሆን ሐሳብ ልስጣቸው። እግዚአብሔር የሰጠን በረከቶች ቆይቶ እንቅፋት እንዳይሆንብን እንጠንቀቅ። እስራኤል እኮ ኢየሱስንም ሂዶ ግዲ ምናምን ብላ የወረወረችው መጀመሪያ ከያዘችው በረከት የተነሳ ከያዙት ሐሳብ የተነሳ ነው። አሕዛቦች ግን ምንም ስላልነበራቸው ሰፍ ብሎ ተቀበሉት። የያዝነው ነገር እግዚአብሔር እኛን የባረከበት በረከት የእንቅፋት ምንጭ እንዳይሆን፣ ሌላ በረከት እንዳይከለክል ከእስራኤል እንማር። ውድቀታቸው ማለት በረከታችን ነገ እንቅፋት እንዳይሆን፣ አንዱ ይሄ ነው። ሁለተኛው እግዚአብሔር ከመደንዘዝ ይጠብቃል። መንፈሳዊ ድንዛዜ የሚባል አለ። እስራኤል አሁን በድንዛዜ ውስጥ ነች። ወንገዶቼ መንፈሳዊ ድንዛዜ መቼ እንደሚይዝና መቼ እንደሚያጠቃ አይታወቅም። እርግጠኛ ነኝ ደንዝዣለሁ አይልም ሰው ደንዝዞ። እና በየቀኑ በመንፈስ ቅዱስ እየተቀጣጠልን እግዚአብሔርን እየሰማን እግዚአብሔርን እያየን ለጌታ ሕይወታችን እየሰጠን በየዕለቱ ፍሬሽ አኖይንቲንግ እየተቀበልን መገለጥ እየተቀበልን ጌታ ምለን እያደረግን እንድንሄድ እግዚአብሔር አዲስ ጸጋ አዲስ መንፈስ ያልብሰን። አሜን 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 አሜን። ከመንፈሳዊ ድንዛዜ ተጠበቁ። አለ በቃ እየሰራ ነው። ህዝብ ደንዝዘዋል፣ ነቢያቶች ደንዝዘዋል፣ ሐዋርያቶች ደንዝዘዋል፣ አገር ደንዝዘዋል። አለ ድንዛዜ። ዌር አር ዩ ዌር የት ነን እኛ ያለ ነው። ሳናቅ ደንዝዘን እንዳይሆን፣ ሳናቅ በቃ መስማት አቅቶን እንዳይሆን፣ ሳናቅ እግዚአብሔር ሪጀክት እያደረግን እንዳይሆን። ከነሱ አንዱ ምን በድንዛዜ ውስጥ እያለፉ ነው ያሉት። በእርግጥ ሁሉም አይደሉም። እና አሁን ቸርች ውስጥ ቤተክርስቲያን ውስጥ ነው ብዙ ድንዛዜ አለ፣ በዘመኑ ብዙ ድንዛዜ አለ። እና መንፈሳዊ ድንዛዜ እንዳጠቃን የመንፈስ ቅዱስ እሳት በህይወታችን ይጨምር። አሜን አሜን አሜን። ሌላው ከዚህ ከእስራኤል ሀሳብ ሳንወጣ የተቀበልነው ጸጋ፣ የተቀበልነው ቅባት፣ የተቀበልነው አገልግሎት ትምክህተኛ እንዳያደርገን። አሕዛቦች አንዱ በቃ ትዕቢታቸው እስራኤል በቃ ተጠላለች ያሉት ይሄ ነው። በትዕቢት አትናገሩ ነው ያለው። አትታበይ፣ አንተም ልትቆርጥ ትችላለህ። እና ምናችን ነው የሚያስመካን? ምናችን ነው ልባችን የሚነፋው? ሁሉ የተቀበልነው ነው። ኢኮኖሚ ቢሆን፣ እውቀት ቢሆን፣ መንፈሳዊ ነገር ቢሆን፣ ማንኛውም ነገር የተቀበልነው ነው። ስለዚህ የተቀበልነው ነገር ለትዕቢት እንዳይዳርገን፣ ትዕቢተኛ እንዳያደርገን፣ ልባችን እንዳይነፋ፣ እንደ ቅዱሳን ሀምብል እንድንሆን እግዚአብሔር ይርዳን። ትህትና በልባችን ይብዛ። አሜን። ሌላው በጣም የመጨረሻው ቃሌ ለሁላችንም የትንቢት ቃል ሊሆን ይችላል ብዬ አስባለሁ። የአሁኑ ሁኔታችን የዛሬ ሁኔታችን ተስፋ እንዳያስቆርጠን። እግዚአብሔር የነገም አምላክ ነው። ሌላ አሜን አሜን። አሁን የተከበብንበት ነገር አሁን የያዘን ነገር ዘላለማዊ አይደለም። የእስራኤል ድንዛዜ ጊዜያዊ ነው፣ ቴምፖራል ነው። እና አሁን ያለው ጨለማ፣ አሁን ያለው ድካም፣ አሁን ያለው ውጥረት፣ አሁን ያለው ተስፋ መቁረጥ፣ አሁን ያለው መከበብ ጊዜያዊ ነው። ነገ ሌላ ቀን ነው። ስለዚህ በክርስቲያን ነገን ማየት አለበት፣ ዘላለምን ማየት አለበት፣ የእግዚአብሔር አቋም ማየት አለበት፣ ወደፊት ማየት አለብን። እግዚአብሔር ስም የተባረከ። በጭራሽ አሁን ያለበት ነገር አንተን አንቺን ዲፋይን አያረግሽም፣ ምክንያቱም ሌላ አቋም አለ ጌታ። አሁን ባለንበት አንቀጥልም፣ እንደ ሰዎችም እንደ አማኞችም። ከእስራኤልም የምናየው ይሄንን ነው። እስራኤል አሁን እንደምናያት አይደለም፣ ነገ እንዳናፈር ከእግዚአብሔር
ተባባሪ እንድንሆን የነገያቸው እንድንይ እየተመኘን የእግዚአብሔር ህልም እያየን እግዚአብሔር የነገ ትንቢት እያየን እግዚአብሔር ሊያደርግ ያለው ነገ እያየን ተሳታፊ መሆን አለብን። እንደዛው እግዚአብሔር ለእስራኤል ያለው ልብ እንድኖረን የጌታ ጸጋ ለሁላችንም ይብዛላለው። እንደው ለመጠቅለል ያህል ምዕራፍ 9 የበፊቱ ጥሪያቸው የትናንትና ህይወታቸው ጥሪያቸው 10 መደንዘዛቸው አሁን ያሉበት ሁኔታ 11 ደግሞ የሚቀጥለው ዘመናቸው የተስፋ ዘመናቸው የሙላት ዘመናቸው የክብር ዘመናቸው ነው። እና ስለዚህ 9 10 ስታነቡ ማንበብ ያለባችሁ የእግዚአብሔር ጽድቅ ለእስራኤል ምን ይመስላል? ትናንት ዛሬ ወደፊት ብላችሁ ስታዩ የሚሰጠን ስዕል ከሮሜ ሙሉ ምዕራፍ ጋራ ልክ እዛ ጋር ይደርስና አንድ የወለቀ አንድ የወደቀ አንድ የሳተ አንድ የተሰናከለ ህዝብ ጽድቅንም ቢያ ያለ ህዝብ አይታችሁ ከዛ መማር አለብን። እኔት ግን የጋን ያለሁት እንድንል እና ደሞም ለነሱም እግዚአብሔርን አቋም ተረድተን ጸልየን ያ ምዕራፍ እንድናልፍ እንጂ እንዳንዘል። አንዳንዶቹ በቃ ይሄ ምንድነው የሚያወራው ይላሉ። በጣም ነው የሚያወራው እንጂ በጣም የለኛ ነገር ነው የሚያወራው እንጂ። እና የሰማነውን ይባርክልን። ከእስራኤል ጋራ እንደ እግዚአብሔር ሐሳብ እንድንቆም እግዚአብሔር ጸጋ ይብዛልን። ጌታ ይባርካችሁ። ዋው በጣም በጣም የሚያስገርም ትልቅ መገለጥ ነው የሰጠህን ወንድማችን ወንጌላዊ በቀለ። እግዚአብሔር ይባርክ። አንተ በዚህ ጉዳይ ላይ በስነ መለኮት ትምህርት በጣም ጠለቅ ያለ እውቀትም ያለህ አሁንም እንኳ እየቀጠልክ ያለ ገና አልበቃኝም ብለህ የምትቀጥል ሰው ነህ። አስተማሪም ነህ። ዩኒቨርሲቲ በዓለም ዙሪያም በተለይ በአፍሪካ ውስጥ ደግሞ ትልቁን ስፍራ ይዘህ የወንጌልን የግሎባል የወንጌል ስርጭት ውስጥ በጣም ትልቅ ስራ ያለህ ባለስልጣንና ኃላፊም ነህ። እግዚአብሔር ይመስገን። ይሄ ለእኛ ትልቅ እድል ነው። እግዚአብሔር ይባረክ። ቅዱሳን ይህንን ነገር ወደ ዩቲዩብም እናስገባዋለን። ደጋግማችሁ እንድሰሙ ታደራላለሁ። በተለይ እስራኤል ላይ ያላችሁ ሰዎች እስራኤልን ላይ እስራኤል ምን ታስፈልጋለች ለምትሉ ዛሬ በተለይ እንደተማርነው ምዕራፍ 9 ከቁጥር 4-5 ያለውን በተለይ 9ኙን ስጦታዎች እነሱን እናንባቸው። ይሄ የምናነበው መጽሐፍ ቅዱስ የተሰጠለ እነሱ ነው። አዲስ ኪዳንም ሆነ ብሉይ ኪዳን ያለ እነርሱ ኢየሱስን ማግኘት አንችልም ነበር። ኢየሱስ ክርስቶስ ራሱ የመጣው በእነሱ ነው። ስለዚህ የእነዚህ ሰዎች ድንዛዜ እኛን ለማዳን አህዛብን ለማዳን ነው። ምክንያቱም ስለታበዩ ቶራው ህጉ የእኛ ነው ስላሉ ነው እንጂ የእግዚአብሔር ቸርነት አሁንም ለዘላለም አለ። አመፀኛ ልጅ አመፀኛ በመሆኑ ብቻ ከአባትነት ወይም ከልጅነት ባህሪው አይሰረዝም። እስራኤላውያን ሁልጊዜ ለዘላለም በእግዚአብሔር እጅ ዘንድ አሁንም እንዳሉ ናቸው። ዛሬ እንደተማርነው በተለይም እነሱን እግዚአብሔር ከጣላቸው ለእኛስ ምን ዋስትና አለን? እኛም እኮ አዲስ ኪዳን አማኞች ክርስቶስ ኢየሱስን የምናምነው ክርስቶስ ኢየሱስ ለእኛ የገባልን ኪዳን ዋስት ዘላለማዊ ነው ብለን ካመን ለአይሁዳውያን የተገባው ኪዳን ዘላለማዊ ነው እና እግዚአብሔር እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ወንጌላዊ በቀለ ይመጣል እና የመጨረሻውን ክፍል በዚሁ በሰኞ በዚሁ ሰዓት ላይ ያገኘናል እናገኘዋለን። እግዚአብሔር ይባረክ። ምክንያቱም በጣም ቢዚ ሰው ነው። አሁን ለጊዜው ይችን ክፍተት አግኝተን ነው እየተጠቀምን ያለ ነው እና የመጨረሻውን ትምህርት ቅዳሜ ሰኞ ይሰጠናል። ብዙዎቻችሁ በዛ ሰዓት እንድትገኙ ዩቲዩብ ላይ ስናስቀምጠው ደጋግማችሁ መጽሐፍ ቅዱስን እየደጋገማችሁ እንድታጠኑ እንጋብዛችኋለን። ይሄ በዩኒቨርሲቲ ደረጃ በስነ መለኮት ትምህርት ደረጃ የሚሰጥ ትምህርት ነው አሁን እያገኘን ያለ ነው እና መሰረታዊ የሆነ የሚያንጸንና እኛን ደግሞ ወደፊት እንድንሄድ በእምነት የሚረዳ ትምህርት ስለሆነ በዚህ ነገር አደራላችኋለሁ። በጣም ጌታ ይባርክ። ወንጌላዊም ነገ ፓስተር ህይወት ላይቭ ትመጣለች። ነገ በዚሁ ሰዓት ፓስተር ህይወት ናት የምታገለግለን። ረቡዕና አርብ ደግሞ ፓስተር ዮሐንስ በቀለ ባለፈው የጀመርነው ነገረ መለኮት የክርስቶስ ወይም ነገረ ክርስቶስ የክርስቶስ ኢየሱስ መለኮታዊ ባህሪና ወይም ደግሞ ምስጢረ ስላሴ የሚባለውን እሱን ትምህርት የጀመረልን ይቀጥልልናል። ስለዚህ ሳምንቱን ሙሉ ፕሮግራም አለን። በዚህ ሁኔታ ላይ ሁላችሁም እንድትገኙ አደራ እንላችኋለን። በተረፈ ጌታ ይባረክ። ወንጌላዊ ጸልየልን እንጨርሳለን። እግዚአብሔር የተመሰገነ ይሁን። ጌታ ይባርክ። አሜን። ሁላችንም እንጸልይ። እግዚአብሔር ሆይ አንተ ትልቅ ነህ፣ የታመንክ አምላክ ነህ። ከጠራህ የማትጠል ካነሳህ
ጌታ ሆይ ሐሳብን የማትቀይር የቃል ክዳን አምላክ የተስፋ አምላክ ምስጋና ክብር ላንተ ይሁን። ስለደህንነታችን እናመሰግናለን። ስለመጠራታችን እናመሰግናለን። ደግሞ ጌታ ሆይ እጸልያለሁ በዚህ ጊዜ ማንም ሰው በመንፈሳዊ ድንዛዜ ውስጥ እንዳይሆን መንፈስ ቅዱስ እነሆ አንተ መጋረጃን ትቀዳለህ። ማንኛውም ሽባብና መጋረጃ ሁሉ የተቀደደ ይሁን። አሜን። ህዝብ እስራኤል እንደደነዘዘ አይተናል ጌታ ሆይ። አሁንም ድንዛዜ ውስጥ ናቸው፣ እንቅልፍ ውስጥ ናቸው፣ መንፈሳዊ ጌታ ሆይ ድንዳኔ ውስጥ ናቸው። እጸልያለሁ እንዲህ አይነት ጥቃት እንዲህ አይነት መደንዘዝ ጌታ ሆይ በኢየሱስ ክርስቶስም በመንፈስ ኃይል የተነሳ ይሆን። አሁን እጸልያለሁ ለሚሰሙኝ ይሄንን መልእክት ለሚያዳምጡ ባሉበት ሁኔታ በጌታ በኢየሱስ ክርስቶስም መጋረጃው ከላያቸው የተቀደደ ይሆን፣ ይቀደድ፣ አይናቸው የበራ ይሆን። የራማሳ ፒላዶኖ ሞ በኢየሱስ የመንፈስ እሳት ይገለጥ። አሜን። እጸልያለሁ ጌታ ሆይ ድንዛዜ ይነሳ፣ ጨለማ ይነሳ፣ ድንግዝግዝ ይነሳ፣ ተስፋ መቁረጥ ይነሳ በጌታ በኢየሱስ ስም። ጌታ ሆይ ህዝብ እስራኤል ደግሞ ጌታ ሆይ አንድ ቀን የሚገለጠውን መሲህ በአይናቸው የሚያዩበት የሙላት ቀን እንደሚመጣ የተስፋ ቀን እንደሚመጣ ጌታ ሆይ አሜን። ተናግረሃል፣ ቃሌ እውነት ነው ጌታ ሆይ። ለመንገድ ፍለጋ የለውም፣ ሉዓላዊ ነህ ጌታ ሆይ። መንገድ ከሰው መንገድ በላይ ነው። ሐሳቢ ከሰው ሐሳብ በላይ ነው ጌታ ሆይ። እኛ አይገባንም ብዙ ነገር፣ አንተ ጥልቅ ነህ፣ አንተ ድንቅ ነህ፣ አንተ ኃያል ነህ ጌታ ሆይ። እጸልያለሁ ከአንተ ሐሳብ ጋር እንድንተባበር ሐሳብህ ሁልጊዜ እንዲገባን መገለጥ እንድናገኝ ብርሃን እንድናገኝ ቃልህ እንዲመጣልን በኢየሱስ ስም እጸልያለሁ። እዚህ ህዝብ ጋር ጠላት ሆኖ ስለቆሙት ነው የሚባርኩን ይባርካለሁ ብለህ አንተ እንደተናገርክ ጌታ ሆይ የሚረግሙ ይረገማሉ ብለህ እንደተናገርክ ዛሬም ተወዳጅ ህዝብ ጌታ ሆይ በዓለም የተጠላ ነው እጸልያለሁ። የብዙ ቅዱሳን አይኖች እንዲበሩ እጸልያለሁ። አሜን አሜን። አሁን አንተ ለመረጥካት ነገር ግን ለደነዘዘች አንተ ለጠራሃቸው ነገር ግን አሁን ማየት ላልቻሉ ውሮች ጌታ ሆይ እጸልያለሁ። ህዝብ እንዲማልድ እጸልያለሁ። የምልጃ መንፈስ እግዚአብሔር ሆይ የአብሮነት መንፈስ የፍቅር መንፈስ ለዚህ የሚያስብ አቅም እንድትሰጠን እጸልያለሁ። አሜን አሜን። አንተ አምላካችን ነህ፣ የጠራህን አንተ ነህ፣ ያመንነው አንተን ነው፣ የተማመንነው አንተን ነው፣ ራሳችን የጣልነው በአንተ ላይ ነው። አምላክ ሆይ እጸልያለሁ ሳይገባን ደንዝዘን እንዳይሆን በኢየሱስ ክርስቶስም በመንፈስ ያቀጣጥለን። አሜን። ክርስቶስም መነሳት ይሆን፣ ጉልበት ሁሉ ይለቀቅ። አሜን። አቅም ሁሉ ይለቀቅ፣ እይታ ሁሉ ይለቀቅ፣ ጆሮ ሁሉ ይከፈት። ሬፖና ዳማያ ኢን ዘ ኔም ኦፍ ጂሰስ። አሜን። አይን ሁሉ ይሁን በኢየሱስም። መቃብሩ ይፈነቃቀል፣ የተጫነ ድንጋይ ሁሉ ይነሳ። አሜን። እጸልያለሁ በኢየሱስም፣ እገፋለሁ በኢየሱስም። ህዝብ እንዳያይ ያንተን ሐሳብ እንዳያገኝ የሚጋርድ የሚከለክል በየዕለቱ ካንተ ጋር እንዳይወጣ እንዳይገባ የሚከለክል የሚያግድ ሁሉ በኢየሱስም የተሰበረ ይሆን። አሜን። አሜን። አንተ ረዳናል፣ አንተ ተስፋችን ነህ፣ ለእስራኤልም ተስፋ አንተ ነህ ጌታ ሆይ። በእውነት አምላካችን ሆይ ይሄን ህዝብ እስከዛሬ በእጅ ይዘ ምንም እንኳን አንተን ባያውቁ ጌታ ሆይ ስለመጥራታቸው እግዚአብሔር ስለመጠራታቸው ስለመመረጣቸው ይዘ ጠብቀ እግዚአብሔር አምላክ ሆይ በእነሱ ታማኝነትን አረጋግጠናል ጌታ አቤቱ። ስለ ኃጢአታቸው ስለ ጽድቃቸው አይደለም፣ ነገር ግን ስለ ምህረት ተጠብቀዋል። ስለ ምህረት እናደንቀሃለን፣ ምህረት እጅግ ብዙ ነው። ከኃጢአታችን በላይ ከድካማችን በላይ በህይወት ስላኖርከን እናመሰግናለን። አሜን። እናደርግሃለን፣ እንባርክሃለን፣ እንወድሃለን ጌታ ሆይ። የመጨረሻ ምለምን ይሄ ነው ጌታ ሆይ፣ ለሁላችንም ሁልጊዜ ያንተ አቋም ይኑረን። አሜን አሜን። ልብ ይሰብር፣ የእኛንም ልብ ይስበር። አሜን። አንተ ሰማህ፣ እኛንም ይሰማን። አንተ በቆምክበት እንድንቆም እርዳን፣ እንድንማልድ፣ እንድናለቅስ በምትፈልገው ጉዳይ ላይ ጌታ ሆይ አቤቱ እንዳታጣን እለምንሃለሁ። ተባባሪዎች አንተ በምትሰራበት ዘመን ገንዘቦች ያድርገን። አሜን አሜን። ለነበረን ስለዚህ ጊዜ እናመሰግናለን። ለወንድሜ ፓስተር ኮኮብ፣ ፓስተር ህይወት ስለዚህ አገልግሎት ጌታ ሆይ ስለሚሰሙኝ ቅዱሳን ስለ አገልግሎታቸው ስለ ቤተሰቦቻቸው ስለ ኑሯቸው ስለ አገልግሎታቸው ሁሉ ስም እየተባረከ ይሁን። ሁላችንን ለታመንከው ለአንተ አደራ አሳልፌ ሰጠው።
በኢየሱስ ክርስቶስ በጌታችን ስም አሜን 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 አሜን። ጌታ በጣም ይባርክ ያክብርልን። በእውነት በጣም ነው እናመሰግን ቅዱሳን። እንደውም የዛሬ ሳምንት ወንጌላዊ በጣም ጌታ የሚጠቀምበት ነው። በፈውስም በተለያዩ በብዙ ነገር እግዚአብሔር የሞላው ወንድም ነውና የዛሬ ሳምንት ከትምርቱም በኋላ ለበሽተኞች እንጸልያለን። አዳዲስ ነፍሳትም ካሉ ወደ ጌታ እንዲመጡ የምትፈልጓቸው ይሄን ጊዜ ተጠቀሙበትና እግዚአብሔር ይረዳናል። ያው በእስራኤል ላይ ያለው ድንዛዜ እንዲቀር የኛ ድርሻ ምንድነው? መጸለይ ነው። መዝሙር 122 ቁጥር 6 ላይ ስለ ኢየሩሳሌም ሰላም ጸልዩ የሚወዷት ይለምልሙ ይላልና ይሄ ድንዛዜ ከነሱ ላይ እንዲወገድ ቅድም ወንድማችን የነገረን ነገር ጸልዩ ነው። በጸሎት እግዚአብሔርን በመለመን በመማለድ ነው የእስራኤልን ደህንነት የምናቀርበውና እግዚአብሔር ይባረክ። በተለኛ እስራኤል ውስጥነን ሁኔታውን ስለምናውቀው አንድን አይሁዳዊ ወደ ጌታ ለማምጣት ምን ያህል ውጊያና ምን ያህል ከባድ ፈተና እንደሆነ ምናልባት እዛ የምንኖር ሰዎች ስለምናውቀው ያለናንተ ጸሎት መቀጠል አንችልም ወደፊትና ቅሬታዎች አሁንም ያሉት እንኳ በብዙ ፈተናና ተጋድሎ ላይ ነው ክርስቶስ ኢየሱስን የሚያመልኩት በእስራኤልና በዚህ ነገር ላይ የናንተ ጸሎት ያስፈልገናል። ጌታ ይባርካችሁ። ልባርካችሁ እና እንጨርሳለን። ይባርከህ አዶናይ በይሽመርሃ ያኤር አዶናይ ፓና በለኻ በይሆንያ ይስ አዶናይ ፓና በለኻ በያስም ለሃ ሻሎም። ኤሎሂም ይባርካችሁ ይጠብቃችሁም፣ ኤሎሂም ፊቱን ያብራላችሁ ይራራላችሁም፣ ኤሎሂም ፊቱን ወደ እናንተ ያንሳ ሰላምን የሚስጣችሁ፣ ሁልጊዜ ልብሳችሁ ነጭ ይሁን፣ ቅባትም ከራሶቻችሁ ላይ ይታጣ፣ ዘራችሁ የጠላት እንደ እጅ ይውረስ፣ የረገጣችሁት ይወረስ፣ የእጆቻችሁ ስራ ይባረክ፣ የኤሎሂም ክብር ይቅደማችሁ፣ የኤሎሂም ሞገስ ይከተላችሁ፣ ፍሬያማ ሁኑ፣ ለምልሙ በሸም የሽዋ። ህዝቡም አለ አሜን ነው አሜን ነው። ጌታ ይባርካችሁ። ወንጌላዊ ጌታ ይባርክ። በጣም እናመሰግናለን። ሰኞ እናይሃለን። ቅዱሳን ነገ ከፓስተር ህይወት ጋር በዚሁ ሰዓት 12 ሰዓት ላይ እንገናኛለን። ጌታ ይባርካችሁ። ባይ ባይ።